ጋዜጠኛ በዚህ ደረጃ መግለጫ መስጠት በእንዲህ አይነት ሁኔታ ያውም ዓለም አቀፍ የፖሊስ ተቋምን ዓለም አቀፍ የፖሊስ ድርጅትን ከተቋቋመለት ዓላማ ውጪ አንድን ጋዜጠኛ ለመያዝ ኢንቮልቭ አድርጓል ማለት በተደበረና የነን ዓለም አቀፍ ድርጅት ዝም ብሎ ማንሳት በእውነት እኔ እንጃ የሚያስጠይቃቸው ይመስለኛል ተገባ ይመስለኛል የዚህ ዓለም አቀፍ የፖሊስ ድርጅት በዘር ቆጥሮ ማለት በነጥብ በዘር ቆጥሮ ከሱ በእውነቱ ፍሬቢስ ነው ምንም የሚያመጡት ነገር የለም ተካብካቱም ውሸት ነው በመጀመሪያ ደረጃ ነገር ግን ለኖሚናልም ቢሆን ለይስሙላም ቢሆን እንኳን እንዴት ዝም ብለ ዓለም ያየ ዓለም እየሰማ በነገድ ደርድረ ማለት ነው ልክ እንደነሱ የስልጣን ወታደራዊ ተቋሙን በቁጥጥራቸው ስር ሲያደርጉ እያንዳንዱ ቁልፍ ቦታ ትናንት ወያኔ ሲወቅሱ ነበር እነሱ እንዴት በራሳቸው ሰው ብቻ ያ አካባቢ ደረድር ነበር እነኚህ ደግሞ እንዴት አጠና እንደሚደረድሩ ያየነው የተመለከትነው ነገር ነው እና ክስም ለመመስረት ደግሞ ጋዜጠኛ ፖለቲከኛ ነጋዴም ሲያስሩ እና ከጨዋታዎች ለማድረግ ሲፍጨረጨሩ በነገድ ማርጂናላይዝ እያደረጉ ይሄ እኮ ጄኖሳይድ ነው ኖት ኦንሊ አት ስቴት ሌቭል አት ኢንተርናሽናል ሌቭል ማለት ነው አት ኢንተርናሽናል ሌቭል ኢትዮጵያ ይሆኑ በጣም ይስቀባቸዋል ኢንተርፖል መስማት የለውም እንደዚህ አይነት ነገር በጣም ከዓላማው ጋር በፍጹም የሚገናኛል ኢንተርፖል የተቋቋመለት ዓላማ በግልጽ የተቀመጠ 1 2 3 4 ኳሊቲ ኦፊሰር ኳሊቲ የሚባል ነገር አለ እንዴ አይነት ተራርካሽ ተግባሮች በምንም ተአምር አትገባም ኒውትራል በተቻለ መጠን ለመሆን ነው የምትጠረው ሙያ የሙያ ግዴታን የምትወጣው ህጉ ምን ይላል ብለህ ስለዚህ ይሄን ወደ ጎን በመተው ርካሽ ተግባር ውስጥ ኢንቮልቭ የሚያረከውን ያ ሰው ሲጀመር ያው ትልቁ ጥያቄ ቀደም ያልኩ አመጣጡ ባክግራውንዱ ምንድነው እንዴት ነው የመጣው ዘቦታ ላይ እንዴት መጣ የሚለው ማለት ነው ከዛ ሲቀጥል ደግሞ ራሱን ካረከሰ የሚያጠው ክብሩን ነው ስርዓት ይቀየራል ነገ ይወድቃል ነገር ግን ከመጠየቅ በታምር አያመልጥም በሰራው ርኩሰት ወይም ደግሞ ለርኩሰት ተግባር በተባበረው መጠን ነገ በህግ ይጠየቃል ማለት ነው ነገ ከሀገር ቢወጣ ዛሬ አላግባብ የተቀመበት ይሄ ዓለም አቀፍ የፖሊስ ድርጅት ኢንተርናሽናል ፖሊስ ኦርጋናይዜሽን ለእንዲህ አይነት ቀልድ አያውቅም ስልጣንን መከታ በማድረግ ስልጣንን አላግባብ በመጠቀም abuse of power እና ስልጣን ላይ በነበረበት ዘመን ኢሰብአዊ ድርጊት በመፈጸም ያልተገባ ተግባር በህዝብ ላይ ወይ በግለሰብ ላይ ወይም በማህበረሰብ ላይ በመፈጸም እና ስርዓት ሲቀየር ከሀገር በመውጣት ማምለጥ በተአምር አይቻልም ዛሬ እኛ አፋችንን ሞልተን እንደዚህ በድፍረት እኔ በግልጽ በኮንፊደንስ ማወሩ ዛሬ የኢትዮጵያ ህዝብ ያመናቸው ነው ወጋ ሰጣቸው ሰዎች እንታገላለን እስከ ኤርትራ በራ ገብተናል ቅብርጥሶች ነው የነበሩ ሰዎች ዛሬ በዚህ ደረጃ ስራቱ ላይ ሄዶ መለጠፍ በዚህ ደረጃ ማለት ነው ምን እንደኛ ይሆናል ብዬ በፍጹም በእነሜም በሆነም አልተበቃቸው አልገምታቸው ነበር እግዚአብሔር ያሳየኝ ያኔ ያኔ ያልታመነው ልደቱ ዛሬ ያው እንግዲህ ለእውነት እየተናገረ ነው ያለው እኛ የኢትዮጵያ ህዝብ ያመናቸው ያከበራቸው ሰዎች ተሸብለው ዛሬ ምን እንደኛ ሆነው ምን እየሰሩ እንዳለ ያው መጣቀው ነው ከመግለጫውንም ያያየው ነው ያሳፍራል ያሳዝናል ብሎ እንለፈው ያሳዝናል ብለን እንለፈው ከዛው ችግን ተናስነት ክብራችን ብሬዶ አድማጮች ቦክተ ሀገራችን ጉዳይ ላይ የተዋየን እንቆያለን የዛሬ እንግዳችን መቶ አለቃ ሳሙኤል ይፍሩ ነው ባለፈው እንግዲህ በተለይ ፖሊስን በተመለከተ ያሉት ሁኔታዎች የአቶ ግርማ ይሽጥላ ግድያና ከፖሊስ ሙያ ጋር ተያይዞ በማስረጃ ሊቀርቡ የሚገባቸው የፖሊስ ዛገር ላይ ስርዓትና ህግ ቢኖር ኖሮ በምን መንገድ ተግባራዊ ሊደረግ እንደሚገባ ከምርመራ ሂደቱና ከመንግስት ጭፍን ክስ ጀምሮ የነበረውን ሁኔታ ለመወያየት ሞክረናል በትላንትናው ዕለት እንግዲህ ምሽት ላይ የጠቅላይ ሚኒስትር አብይ አህመድ አገዛዝ የፌደራል ፖሊስ ተቋም እንግዲህ በህግ የተሰጠውን ኃላፊነትና ግዴታ ያልተወጣ ተቋም የአንድ ፓርቲ የተወሰኑ ዘረኛ ቡድኖችን ፍላጎት ለማስፈጸም እየተንቀሳቀሱ ካሉ የጸጥታ ተቋማት አንዱ የሆነው ፌደራል ፖሊስ ጋዜጠኛ ጎበዜ ሲሳይን ከጅቡቲ በዓለም አቀፉ የፖሊስ ተቋም ኢንተርፖል አማካኝነት ትብብር ይዤ መጥቻለሁ ብሎ ለመፎከር ሞክሯል በርግጥ ይሄ ጉዳይ እንዴት ነው የሚለው በተቃራኒው ምን ይመስላል እንደ ፖሊስ ባለሙያ ያለውን አስተያየት ይዘን ቀርበናል የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ ጤና ይስጥልኝ መቶ አለቃ ሳሙኤል ይፍሩ እንደምን ሰነበትክ ጤና ይስጥልኝ ሀብቴ እንደምን አለ ሰላም ነኝ እኔ ለሰጠኝ እድል አመሰግናለሁ ከልብ አመሰግናለሁ እንግዲህ ባለፈው በአዲስ አበባ ፖሊስ ውስጥ በየደረጃው የነበረህን እንግዲህ አገልግሎት በተለያዩ ደረጃዎች የነበረህን ኃላፊነት ተቃክሰን ለመወያየት ሞክረናል ከአቶ ግርማ ይሽጥላ ጋር የነበረው ግድያ ጋም በነበረው እንደ ፖሊስ እንግዲህ መመለስ የነበረባቸው ጥያቄዎችና መነሳት የነበረባቸው ህዝቡ መልስ ማግኘት ያለባቸውን ጥያቄዎች ለማንሳት ሞክረናል በትላንትናው ምሽት እንግዲህ ጋዜጠኛ ጎበዜ ሲሳይን ከጅቡቲ አስረን አመጣን የሚለው እንደው ጉሮ ሸብ አይነት መግለጫ በመንግስት በኩል የተሰጠበት አለ ራሳቸው ወንጀል ጸሐፊ ራሳቸው ፈራጅ ራሳቸው መርማሪ ራሳቸው ኮሚሽን ሁሉንም ነገር ሆነው እንግዲህ በአገሪቱ ምን ያህል እየቀለዱ እንደሆነ በግልጽ የሚያሳይ እርምጃ ይፋ የሆነ ነው እንደ አንድ የፖሊስ መኮንን የ
ጋዜጠኛ ጎበዜ ሲሳይን እስርና አብሮ የቀረበውን ወንጀላ በተለይ ከኢንተርፖል ጋር ደግሞ ካለም አቀፉ የፖሊስ ተቋም ጋር አያይዘው ለማቅረብ የሄዱበትን ርቀት እንዴት አየኸው? መልካም ሀብቴ፣ አስገራሚ ነው በእውነቱ፣ አሳዛኝ ነው። በዛሬቱ ኢትዮጵያ ሰማይ ስር የሚፈጸሙ ተግባሮች ሲታሰብ በእውነቱ በቁጥር ለመግለጽ እጅግ በጣም አደጋች ነው። በማህበረሰብ ላይ ማንነትን፣ ዘርን ወይም ደግሞ ነገድን መሰረት ያደረገ ከፍተኛ እልቂት እየተፈጸመ የመጣ መሆኑ በዚህ 5 ዓመት ውስጥ በጣም የተለማመድ ነው። እጅግ አሳዛኝ ሁኔታና ክስተት ነው፣ የታወቀ ነው። በዚህ ሂደት ውስጥ በርካታ ሰዎች እስከዛሬም የደረሱበት ያልታወቀ ወይም የሞቱ ሰዎች ወይም የተገደሉ ሰዎች ደግሞ ማን እንደገደላቸው በግልጽ ሳይነገር እንደዚህ ተዳፍኖ የቀረ መሆኑ በጣም ይታወቃል። በእንደዚህ አይነት እኩይ ተግባር ውስጥ የተሳተፉ ኃይሎች ያውም በግድያ በዘር ጭፍጨፋ ውስጥ የተሳተፉ ኃይሎች እነማን እንደሆኑ በትክክል ተይዘው ምርመራ ተጣርቶባቸው በአግባቡ የፍርድ ውሳኔ ተሰጥቷቸው ህዝቡም ያንን አውቀው የፍትህን የበላይነት የህግን አስተማሪነት የተገነዘበበት የተረዳበት ሁኔታ የለም። በዚህ ሂደት ውስጥ ወደ ዛሬው ነጥብ ከመምጣቴ በፊት በርካታ ጉዳዮች የጥቅምት 12/2012 ጀዋር ተከበብኩ ባለ ጊዜ የደረሰው በሰው ህይወት ላይ የደረሰውን ጉዳት እንደዚሁም በቁሳይ እና በንብረት ላይ የደረሰውን ጉዳት የምታስታውሰው ነው። በዛ ውስጥ ከዛ ጋር በተያያዘ ራሱ አገዛዙ ያመነው ከ87 ሰው እንደተገደለ በዛ ምክንያት በዛ ኢንሲደንት ምክንያት የተገለጸ ነው። ነገር ግን በዛ ውስጥ የተሳተፉ ሰዎች እነማን እንደሆኑ ተይዘው ምን አይነት ቅጣት እንደጣለባቸው ለፈጸሙት ድርጊት ምንም የተባለ ነገር ተጨባጭ የሆነ የሚታይ ቪዚብል የሆነ ማንንም ሊያሳምን የሚችል የፍርድ ውሳኔ ተሰጥቶ አልተመለከትንም፣ አላየንም ማለት ነው። ከዛ በኋላ ህዳር 20/2012 በዛው ዓመት በሚያሳዝን ሁኔታ 17 የሚሆኑ የአማራ ልጆች የአማራ ዩኒቨርሲቲ ተማሪዎች ከደምቢዶሎ ዩኒቨርሲቲ እዛ በተፈጠረ የጸጥታ ሁኔታ ወደ ቤተሰባቸው ስጋት ስላደረባቸው ብዙዎቹ የዩኒቨርሲቲ ተማሪዎች ሲበተኑ እነሱም ወደ የመጡበት አካባቢ ወደ አማራ ክልል ለመመለስ በሂደት ላይ ያሉ ተይዘው እስከ ዛሬ ድረስ ከ17 በላይ የሚሆኑ ብዙዎቹ ሴቶች ተማሪዎች እስከ ዛሬ የት እንደደረሱ እምጥ ይግቦ ስምጥ አይታወቅም። ማን ፈጸመ፣ የልጆቹ ህይወት መጨረሻ ምን ሆነ፣ ምንም የሚታወቅ ነገር እስከ ዛሬ የለም። በጣም ያሳዝናል። ከዛ በኋላ ያሉትን በርካታ ነገሮች መጥቀስ ይቻላል። ዋናው ነጥብ እንደዚህ አይነት ትልልቅ ነገሮች፣ በጣም ትልልቅ ወንጀሎች ተፈጽመው በዚህ ውስጥ የተሳተፉ ሰዎችን ለይቶ ለህግ ማቅረብ ያልቻለ አገዛዝ አንድ ጋዜጠኛ ያውም ለእውነት የቆመ ምንም አይነት ለራሱ ምቾት ምንም ሳይጨነቅ የህዝብን እንባ የህዝብን ሰቆቃ በህዝብ ላይ በተለይም በአማራው ህዝብ ላይ በሰሜን በኩል የሚደርሰውን ሰቆቃ እና ችግር እግር በእግር እየተከታተለ ለዚህ በጣም ዲቮትድ ሆኖ በከፍተኛ ደረጃ የሰራ ጋዜጠኛ እንደ ጋዜጠኛ ሳይሆን እንደ እንባ ጠባቂ እንደ ሰብአዊ መብት ተሟጋች በአካል ያየውን እውነተኛውን ነገር ለህዝብ በመዘገብና በማስተላለፍ ረገድ ከፍተኛ የጆርናሊዝም የጋዜጠኝነትን ትክክለኛ ሙያ ግዴታውን የተወጣ ልጅ ከኢንተርፖል ጋር በመተባበር ከጅቡቲ ያዝነው እንደዚህ ብሎ ማለት አሳዛኝ ነው። ለዚህም ኢንተርፖል የተቋቋመበት ዓላማ ይሄ አይደለም። ከፈለጉ ጅቡቲ ገብተው እንኳን ቢሆን ከጅቡቲ መንግስት ጋር ተባብረን ምናምን ማለት ይችላሉ። ይሄ ዓለም አቀፍ የፖሊስ ድርጅት ወይም ኢንተርናሽናል ፖሊስ ኦርጋናይዜሽን ኢንተርፖል እንደምታስታውሰው የተመሰረተው ሴፕተምበር 7/1923 እንደ አውሮፓውያን አቆጣጠር ማለት ነው፣ ቬና ኦስትሪያ ነው። በኢትዮጵያ አቆጣጠር እንግዲህ ይሄ በነሐሴ ወር 1916 ገደማ የተቋቋመ ድርጅት ነው። በሚገርም ሁኔታ ማለት ነው ዓላማ ራሱ ሲቋቋም የራሱ ዓላማዎች አሉት። ኢትዮጵያም የዚህ ዓለም አቀፍ የፖሊስ ድርጅት አባል የሆነችው በኢትዮጵያ አቆጣጠር መስከረም 5/1951 ወይም ደግሞ እንደ ኤሮፓን አቆጣጠር ሴፕተምበር 15/1958 ነው ኢትዮጵያ አባል የሆነችው። በአሁኑ ሰዓት ይሄ ዓለም አቀፍ የፖሊስ ድርጅት ከ194 በላይ የሚሆኑ አባል ሀገሮች አሉ። የተባበረ መንግስታት ድርጅት እንኳን 193 አባል ሀገሮች ናቸው ያሉት። ይሄ ኢንተርፖል ግን ዓለም አቀፍ የፖሊስ ድርጅት 194 አባል ሀገሮች አሉት። የተቋቋመለት ዓላማም ይሄ አይደለም። በሀገሮች የውስጥ ጉዳይ በተራ የፖለቲካ ሽኩቻ እና የፖለቲካል ካራክተር አሳሲኔሽን እና እንደዚህ ዝም ብሎ በመለጠፍ ማንንም ተራ አንድ ጋዜጠኛን ይዞ ለማሰር ኢንተርፖል እዚህ ውስጥ ኢንቮልቭ የሚያደርግበት ምንም ምክንያት የለም። የተቋቋመለት ዓላማም ይሄ አይደለም እና በጣም የተሳሳተ ይመስለኛል። እና የልጁ መያዝ ያው ከሚዲያ እንደሰማነው ነው። ይሄን ያክል እንዳልከው ጉሮ ሽባ የሚያስደንቅ ጀብድ አይደለም። በአገዛዙ ለአገዛዙ ውርደት ነው። አንድን ጋዜጠኛ ያውም ለእውነትና ለሀቅ የቆመ ህዝቡ ጋር ሄዶ በየጫካው በየገደሉ እየሄደ እየተኛ እየተነሳ ከማህበረሰቡ ጋር የተጎሳቆለውን የተጎዳውን ህዝብ ጉዳይ የሚያስተላልፍ ጋዜጠኛ ነው እና አያያዙ
የሚያሳዝን ነው። እንዲህ አይነቱን በኋላ ተተውት ግን ትልልቅ ስራዎችን ቢሰሩ እነኚህ የጠፉ ልጆችን ማንነት የት እንዳሉ ለህዝብ ይፋ ቢያደርጉ ለቤተሰቦቻቸው ቢያንስ እንኳን ቢያሳውቁ በትክክል የተሻለ ነው ለማለት ነው። አመሰግናለሁ። ከልብ አመሰግናለሁ። እንግዲህ መቶ አለቃ ሳሙኤል በግልጽ አስቀምጠዋል። ዓለም አቀፉ የፖሊስ ተቋምን ለመጥቀስ የፈለጉት ያው መቼም ሰይጣን ለዓላማው ከመጽሐፍ ቅዱስ ይጠቅሳል እንዲሉ ዓለም አቀፍ ተቋማት ጭምር ለእኛ ወንጀል ተባባሪ ናቸው ለማለትና ራሳቸውን ለማሳበጥ ካልሆነ በስተቀር እንግዲህ ዓለም አቀፉ የፖሊስ ተቋም ራሱ ህገ ደንብ መሰረት አንቀጽ 3 ላይ በግልጽ የተቀመጠበት አለ። የፖለቲካን፣ ሃይማኖትን፣ የወታደራዊ ጉዳዮችን፣ ዘርን መሰረት ያደረጉ እነዚህ ወንጀላዎችን መሰረት አድርጎ ጣልቃ እንደማይገባ የተገለጸበት አለ። በተጨባጭ የተጠረጠሩ ወንጀለኞች የሚያዙበትን ስርዓትና ከ194 ሀገሮች አባል የሆኑበት ተቋም ነው። አሁን በኢንተርፖል ስም የሚደረገው ነገር ከዚህ ቀደም እንግዲህ ጅቡቲ ጋር መንግስት ጋር በነበራቸው ትብብር እስከ ቅርብ ጊዜ ድረስ የህወሓት ወያኔ የፌዴራል ስልጣኑን በተቆጣጠረ ጊዜ ታስታውሳለህን መቶ አለቃ አብዮት የአየር ኃይል ፓይለቶች እንግዲህ የስርዓቱን በማውገዝ በመቃወም ወደ ጅቡቲ ሄደው ነበር ከነ ሄሊኮፕተራቸው። የጅቡቲ መንግስት አሳልፎ የሰጠበት ሁኔታ አለ። ከዛ በፊትም ከዛ በኋላም አሁን እስከ ቅርብ ጊዜ ድረስ የነበሩ እንቅስቃሴዎች አሉ። ያ እንግዲህ የሁለቱ ሀገሮች ትብብርና ስምምነት ነው። ጋዜጠኛ ጎበዜ ሲሳይ ይታወቃል እንግዲህ ጦርነቱን በተመለከተ መከላከያ ሰራዊቱ ህዝብ እየጣለ መሳሪያ እያስረከበ ከራያ ቆቦ እየለቀቀ እየመጣ እንደሆነ ለመጀመሪያ ጊዜ ደፍሮ በአደባባይ ያጋለጠ ጋዜጠኛ ነው። ያንን ተከትሎ እንግዲህ ኢሳት ለእውነት ቆም ያለው ይል የነበረ መገናኛ ብዙሀን ለምን እውነት ተናገርክ ብሎ ጋዜጠኛውን ከስራ ያገደበት ሂደትና ያባረረበት አለ። ነገር ግን ከዛ በኋላ ደግሞ ያልበቃ ብሏቸው አፍነው ወስደው ለሶስት ቀናት የት እንዳለ ሳይታወቅ ሲለቀቅ የነበረበት ሁኔታ እንግዲህ በግልጽ ለህዝብ ይፋ ያደረገበት የታሰረበት ድብቅ እስር ቤት ውስጥ የአሮጌ ቤት ነው። ወለሉ ጣውላ የነበረና በሰው ደም የተጨማለቀ አብይ አህመድ በየጉርጓዱ በየጓዳው ንጹሐንን እያስጨፈጨፈ እየደበደበ በህግ ስም የእብሪትና የዘረኛ አገዛዙን ለማስቀጠል እያደረጉ ያሉትን እንቅስቃሴ ያጋለጠበት በድፍረት የተናገረበት ነው። ሌሎችም እንደዚሁ ታፍነው ከሄዱ በኋላ አንዳንዶቹ በይፋ እንደው ደጎች ናቸው ምናምን ብለው እንዲመሰክሩ የተገደደበትና ድምጻቸው ያጠፉበት ሂደት አለ። አሁን ዞሮ ዞሮ የጋዜጠኛውን ድምጽ ለማፈን ነው። ቀደም ሲል ጠቅሰዋል እንኳን ሊያስፎክር ቀርቶ ዛሬ እኮ አዲስ አበባ ውስጥ በጠራራ ፀሐይ እንግዲህ የአፍሪካ መዲና የአፍሪካ ህብረት ዋና መቀመጫ የዲፕሎማቲክ መናኸሪያ የነበረችው አዲስ አበባ አሁን ኢትዮጵያ እንግዲህ እድሜ ለነሱ ስልጣን አብይ አህመድና ጓዶቹ ከያዙ በኋላ ኢትዮጵያ በየትኛው መለኪያ በዲፕሎማሲ ቁልቁል ከተዋታል። በቅርቡ የጀርመን ፕሬዚዳንት ወደ ኬንያ ሄደው መምጣቱን ተከትሎ በኩርፊያ የወሰዱት እርምጃ ይታወቃል። አገሪቱን በቁልቁል ያደረጓት ከመሆኑ ባሻገር ዲፕሎማቶች እኮ አዲስ አበባ ውስጥ እየተዘረፉ ለቀል እንሄድ ነው እያሉ እኮ እያመለከቱ ነው። ፖሊስ የት ነበረ? ቀደም ሲል የጠቀስከው የተማሪዎቹ የደምቢዶሎ ዩኒቨርሲቲ ተማሪዎች ታፍነው ዛሬም ድረስ የደረሱበት አለማወቅ፣ ቤተሰቦቻቸው መጥፋት፣ አዲስ አበባ ውስጥ እኮ ዛሬ አፋልጉኝ እቃ ብቻ አይደለም እኮ ሰው አፋልጉኝ ይባላል። በጠራራ ፀሐይ ሰዎች ታፍነው ተወስደው የት እንደደረሱ የማይታወቅበት ሂደት አለ። ማዕከላዊን ተዘጋ ተባለ። ነገር ግን አሁን ማዕከላዊም ዛሬም ጭፍጨፋ፣ ጥቃት፣ ጥፍር መንቀል ሁሉ እየተካሄደበት እንደሆነ የሰብአዊ መብት ኮሚሽን የሚባለው ሊያጣራ የሚገባው ወንጀል ከፍተኛ እየተፈጸመ እንዳለ በየእስር ቤቱ፣ በየትምህርት ቤቱ፣ በየተለያዩ መጋዘኖች ውስጥ ዜጎች በይፋ እየተደበደቡ እያለ በአንድ ሀገር ሀብት የሚቀልድ መንግስት ፖሊስ የሚያክል ተቋም እንግዲህ ዛሬም የአገዛዙ ባሪያና መጠቀሚያ ሆነው በዚህ ደረጃ እንኳን ሊፎከርበት ቀርቶ ከጅቡቲ በአውሮፕላን አመጣን ብለው የሚሰሩት ቲያትር የበለጠ የሚያስገምት ይመስለኛል። ምናልባት እንደው በፖሊስ ተቋም ውስጥ ያሉ ወገኖች እንዳንተ መኮንንነት ደረጃ በተለያየ ደረጃ ያገለገሉ ብቻ ሳይሆን እንደው ለፖሊስ ይሄ አያሳፍርም ወይ? ዜጎች በአደባባይ ብዙ መከራ የደረሰባቸው ፌዴራል ፖሊስ የሚባል የፌዴራል መንገዶችን መጠበቅ ሲገባው ዜጎች አዲስ አበባ አትገቡም ተብሎ በኦሮሚያ ፖሊስ በደል ሲደርስባቸው፣ ጥቃት ሲደርስባቸው ሲገደሉ ቆሞ እያየ የአገዛዙን ፋሽስታዊ እርምጃ ለማስቀጠል እየሞከረ ያለ ፖሊስ በኦሮሞ ብሔር ተወላጅ የሆነ የኦነግን አጀንዳ በሚያስፈጽሙ የፖሊስ ኮሚሽነር እየታዘዘ ያለ የፌዴራል ፖሊስ በዚህ ደረጃ እንደው ትልቅ ነገር ለሀገር እንደሰራ አድርጎ ሲገልጽ በዛ ተቋም ውስጥ የሚገኙ ሰዎች ምንድን ነው የሚሰማቸው? ያልተገባ ተግባር አንድ ነገር አለ ሀብቴ። አንድ ሰው በአንድ ሙያ ሲሰለጥን በጣም የሚሰጠው ትምህርት እና ስልጠና ጀንዊን ነው። በጣም በእውነት ነው ነገር። ይህን እንግዲህ አብረን ቁጭ ብለን እኔ ከዚህ በፊት ያው እንደነገርኩ 9 ወር ከ15 ቀን አዲስ አበባ ፖሊስ ማሰልጠኛ ኮልፌ እንደነገርኩ ከ9 ወር ከ15 ቀን በላይ ሰልጠኛ ወጥቻለሁኝ። ከዛም በተለያዩ ወረዳዎች ስራዬን ሰርቻለሁኝ። ወረዳ 17፣ ወረዳ 18፣ ወረዳ 22፣ ከዛም ዞን 3 ያኔ በነበረው ስትራክቸር እና በስሩ 4 ወረዳ ፖሊስ ጣቢያዎችን ያጠቃልል ነበር ወረዳ 17ን፣ ወረዳ 18ን፣ ወረዳ 19
እና ወረዳ 28 ይሄ ማለት ከሳሪስ እስከ ኮተቤ ያለውን አጠቃላይ የአዲስ አበባን ክፍል ነበር የሚመራው በላይና ይሄ የዞን ፖሊስ ማለት ነው። መርመራን አጣርናል። ነገር ግን በከፍተኛ ደረጃ የክራይም ፕሪቬንሽን ዲፓርትመንት አለው በስሩ እና በበላይነት አራቱንም ወረዳዎች ምናምን ይመራ የነበረ ተቋም ነው። ወደ ፖሊስ ኮሌጅ ከገባሁበት ጊዜ ድረስ እኔ ያው ሰርቻለሁኝ በጣም ጥሩ ነበር። ከዛ በኋላ የኢትዮጵያ ፖሊስ ኮሌጅ እንግዲህ በካዴት ኦፊሰር ደረጃ 33ኛ ካዴት ኮርስ ምሮቅ ነኝ። ዘመኑ ያፈራውን ቴክኖሎጂ በመጠቀም በዛ ዘመን የነበሩ እጅግ በጣም ብቃት ባላቸው መኮንኖች የፖሊስ ሳይንስ አድቫንስድ ፖሊስ ሳይንስ ባግባቡ ተምሬያለሁ። እኔም ሌሎቹ ኦን ቶፕ ኦፍ ዳት ደግሞ አካዳሚክ አካዳሚክ ሳብጀክቶችን ትማራለህ። በደንብ ሰልጥነህ ነው የምትወጣው በሚገባ ማለት እና ወደ አመራርም ስትመጣ ደግሞ እንደዚሁ በርካታ የማኔጅመንት ኮርሶችን በዛው አንድ የካዴት ኦፊሰር በርካታ የማኔጅመንት ኮርሶች ይሰጣሉ። ብቁ ኮምፕሊት ፓኬጅ ሆነ እንድትወጣ ማለት ነው። ነገር ግን እኔ እንጃ እንግዲህ ያኔ የነበረው ነገር እንኳን እኛን አሳዝኖ ተተነወጠ። ነጥቼ ወጥቻለሁ ማንም ሳይነካኝ ከኦፊሰር አውት ዘ ፈርስት ፐርሰን እዚህ ፊት እንደተናገርኩት ማለት ነው። እና ሰራዊቱን በቀን 60 እና 80 ምናምን ይወጣ ነበር። አሳዛኝ የሚያደርገው ግን አሁን ተቋሙን you know ተቋምን መውቀስ በጣም ከባድ ነው የሚሆነው። ተቋምን ማዋረድ ማለት ነው። እንደዚህ አይነት ያልተገባ ተግባር ሲፈጸም አሁን እንዳልከው እንዳልሳው አይነት ጥያቄ ማለት ነው። እንደዚህ አይነት ድርጊት በሕግ አስከባሪ ሲፈጸም እዛ ውስጥ በጣም የሰለጠነ ሰው ነው ያለው። እውነት ለመናገር ሁሉም ደንቆሮ አይደለም፣ ሁሉም ኢግኖረንት አይደለም። በጣም ሻርፕ የሆኑ በጣም የሰለጠኑ ብዙ ሰዎች እንዳሉ አውቃለሁ። ይገባኛል። እነኛ ሰዎች የሚሰማቸው ስሜት ምንድነው ካልከ በእውነቱ ያስራሉ። ለ19 በዚህ ደረጃ መግለጫ መስጠት በእንዲህ አይነት ሁኔታ ያውም ዓለም አቀፍ የፖሊስ ተቋምን ዓለም አቀፍ የፖሊስ ድርጅትን ከተቋቋመለት ዓላማ ውጪ አንድን ጋዜጠኛ ለመያዝ ኢንቮልቭ አድርጓል ማለት በተደበረ እና ይህንን ዓለም አቀፍ ድርጅት ዝም ብሎ ማንሳት በእውነት እኔ እንጃ የሚያስጠይቃቸው ይመስለኛል። ተገቢ አይመስለኝም። እዚህ ዓለም አቀፍ የፖሊስ ድርጅት የኢንተርፖል ፕሬዚደንት በአሁን ሰዓት አህመድ ናስር አሊ ራይዝ ይባላሉ። አይ ዶንት ቲንክ ዝም የሚለው አይመስለኝም። እንደዚህ ያለግባብ ይህንን የሚያክል ዓለም አቀፍ ድርጅት ኢትዮጵያ ከ1951 ዓመተ ምህረት ጀምሮ አባል የሆነችበት ታላቅ ተቋም ዓለም አቀፍ የፖሊስ ተቋም ዝም ብሎ ተራ የፖለቲካ ማስፈጸሚያ በአንድ ሶቨሬን ስቴትም ቢሆን ተራ የፖለቲካ መጠቀሚያ እና ማስፈጸሚያ እንዲሆን ምናምን አይፈልጉም። ቅድም የጠቀስካቸው ዓላማዎች ከዓላማዎች ጋርም በጣም የሚቃረን ተግባር ነው እና የተሳሳተ ነው። ወደ አነሳው ቀጥተኛ ጥያቄ ለመመለስ ሰራዊት ውስጥ ያሉ ህሊና ያላቸው በሙያቸው በጣም የሚኮሩ ሀገራቸውን የሚወዱ ለህዝብ ከባድ ፍቅር ያላቸው ፕሮፌሽናል ባለሙያዎች የፖሊስ መለየ ለባሾች በፌደራል ፖሊስ በሁሉም ያሉት በእርግጠኝነት ያዝናሉ፣ በጣም ያፍራሉ። ነው እጅግ በጣም የሚወዱትን ሙያ ለመልቀቅ የሚያስገድድ ነው። እንደዚህ አይነት ነውር የሆነ ነገር በተቋም ውስጥ እየተፈጸመ ሲመጣ ብዙዎች ትግስት እያቸው ይሄዳሉ፣ ማለትም ይገደዳሉ። በቃ ለመልቀቅ ምንም ባያደርጉም እነሱ የሚያስጠይቃቸው ተግባር ውስጥ ባይገቡም እንኳን እንዲህ አይነቱን ያልተገባ ነውር በማየት ነው ላይፋቸውን በዚህ ሰስቴን ለማድረግ የሙያ ግዴታቸውን እንደ ዜጋ በሙያቸው ኮርተው ኤክስኪዩት ለማድረግ በጣም ዲስአፖይንት የሚሆኑ ይመስለኛል። እኔ እንደዛ ነው የምረዳውና ያዝናሉ ነው የምለው። በጣም ይሰማቸዋል። ይሄ ነው ማሰብ። ከልብ አመሰግናለሁ። እንግዲህ ያው ኢንተርፖል ወደፊት በእነሱ ጉዳይ እንዴት እንደሚሰራ እንግዲህ አገር ህግና ስርዓት የሚኖርበት ጊዜ ከመጣ የሚታይ ይሆናል። በነገራችን ላይ የፖለቲካ ስልጣን ጨብጠው በሀገራቸው ላይ ወንጀል ሰርተው ወደ ሀገር የሚሸሹ ባለስልጣናት እንግዲህ ከዚህ ቀደም ኢንተርፖል በተለያዩ ደረጃዎች ኃላፊነቱን ተወጥቷል። በዛ ደረጃ ዛሬ ንጹሐንን እየጨፈጨፉ እንደው እንደ ባለስልጣን እንደ ባለጊዜ የሚፎልሉ ነገ ተደብቀው ይህ ተቋም ፈልጎ ሊያገኛቸው የሚችለው አሳዶ ሊይዛቸው የሚችለው እዛ ሀገር ላይ ህግና ስርዓት ከመጣ የትም ቢሆን ሊያመልጡ የማይችሉበት የራሳቸውን እጣ ነው እየተናገሩ ያሉትና በተቃራኒው እንግዲህ ዋናው አላማው በግልጽ ይታወቃል። ጋዜጠኛ ጎበዜ ሲሳይን አመጣን፣ አንገት አስደፋናቸው፣ ያዝናቸው፣ ሰበርናቸው፣ ከእኛ የሚያመልጥ የለም የምትል መቼም እንግዲህ እንደተባለው ከዚህ ቀደም ብዙ ይቀለድ ነበር። ህወሓት በበላይነት የተቆጣጠረውን የፌዴራል ፖሊስ ተከትሎ ኤፍቢአይ እና ፌዴራል ፖሊስ ሁለቱም አድናችሁ አምጡ ተብለው አንበሳ ኤፍቢአይ አንበሳ ካመጣ በኋላ ፌዴራል ፖሊስ ደም በደም የሆነች ውሻ አምጥቶ በኋላ ስትጠየቅ አንበሳ ነኝ አለች ይባላል። እና ከተደበደበ በኋላ ሰውን ወንጀለኛ የማድረግ እነሱ የጻፉትን አሁን በመገናኛ ብዙሃን እየተናገሩ ያለውን ኃጢአት እንግዲህ መልሶ ፍርድ ቤት ደግሞ ያንኑ ማቅረብና የማስፈረድ ነገሮች ምን ያህል የሀገሪቱ የተዋረደ የፍትህ ስርዓት እንዳለ ተደጋግሞ ሲገለጽ ነበረ። ከዛ ይወጣል ተብሎ ነበር። አብይ አህመድ ደግሞ ሁኔታውን አፋጥኖ የበለጠ ቁልቁለት ውስጥ የከተተበት ሂደት አለ። በመገናኛ ብዙሃን በአዋጅ እንደዚህ ዜጎችን እንግዲህ አንድ ሰው በህግ ፊት እኩል ነፃ ሆኖ የመጠበቅ መብት አለው። በፍርድ ቤት ወንጀለኛ እስካልተባለ ድረስ ወንጀለኛ አይባልም። የጎበዜ ሲሳይ እንግዲህ እንደ ማንኛውም ጋዜጠኛ የሰራቸው ነገሮች፣ በአደባባይ የተናገራቸው ነገሮች ወንጀል
ወንጀል ሆነውበት የተሳደደ እንዳለ ከዛም ሲያልፍ ደግሞ ያማራ ማንነቱን ወንጀለኛ ያስቆጠረው እንዳለ በስርዓቱ ሌሎችንም መጣ በግልጽ የታየበት ርምጃ ስለሆነ በአደባባይ ወንጀል እየተጻፈ በዋጅ በመግለጫ ወንጀል እየተጻፈ ይሄንኑ ደግሞ በአገሪቱ በተቆጣጠሩት መገናኛ ብዙሃን ያናፉ እንደው ምን አይነት ፖሊስ ነው ይሄንን ነገ መዝገብ ከፍቼ ወንጀል አድርጌ ጎበዜን ቃል ይዤ መልሼ ደግሞ ይሄንን ፍርድ ቤት አቅርቤ ጊዜ ቀጠሮ ጠይቃለሁ የሚለውና እንደ ፖሊስ እንዴት አየው ይሄን ርምጃ እውነት ለመናገር ያው እኔ በፕሮፌሽናል አስፔክት በጣም ፕሮፌሽናል የሆነ የፖሊስ መኮንኖች የሚሰማቸውን ስሜት ቀደም ነገር ያለው በነበረው 27 ዓመት ዘመን ውስጥ ከዛ ወደ ኋላ ትንሽ ፈቅ ስንለኝ እስከ ለቀቁበት ጊዜ ድረስ እንዳልኩ ከ10 ዓመት ነው የቆየሁት እኔ ማለትም 3 ዓመት ምናምን ትምህርት 6 ዓመት ምናምን ደግሞ ኦልሞስት 7 ዓመት በስራ ዓለም በተለያየ ኃላፊነት ነው በአዲስ አበባ ፖሊስ ውስጥ የቆየሁት አጠቃላይ 10 ዓመት ማለት 10 ዓመት ከአራት ወር ከ15 ቀን ነው የቆየሁት እኔ ከነ ዴቱ ማስቀመጥ ይችላል 10 ዓመት ከአራት ወር ከ15 ቀን ቆይቻለሁ በዛ ጊዜ ውስጥ ምንም እንኳን በአዲስ አበባ ፖሊስ ኮሚሽን ውስጥ እንደዚህ አይነት ኮንስትሬንት ለመስራት የማያስችል በጣም ከባድ ፈተና ብዙ የሚያጋጥም አልነበረ ምናልባት ከምርጫው በኋላ ከሰጠት ማሰባት ምርጫ በኋላ ለመጀመሪያ ጊዜ ፌስ አደረግነው ያን በጣም ከባድ ነው ከያቱም እነሱ ያኔ አዲስ አበባ ፖሊስን ስላላመኑት በጋራ መጠርመፍ ማለትም ከፌደራል ጋር መስራት በጋራ አንድ ላይ ማድረግ አለብን የሚል መርህ ተከተሉ ምን አይነት ሰይጣን እንደመከራቸው አናውቅም መያዝ አለብን የአዲስ አበባ ፖሊስ ሰራዊቱን ራሱ መያዝ አለብን እና የአዲስ አበባ ፖሊስ እነሱ ታጥቀው የአዲስ አበባ ፖሊስ ዱላ ይዞ ምናምን ነበር ፓትሮል ምናምን የሚያደርገው እግረኛውን በለው የፈለግከው ማለት እና ያኔ በጣም ገሃድ ወጣ የእነሱ ኢንቴንሽን ምን እንደሆነ ከመርህ ከተቋሙ አጠቃላይ ፖሊስ ከተቋቋመበት አላማ በጣም ያፈነገጠ እጅግ በጣም የወጣ እና ስርዓቱ ያንን እንዴት ማኒፕሌት ለማድረግ እንደሞከረ አየ ነው ለመጀመሪያ ጊዜ ማለት ከዛ ውጪ ብዙ ጊዜ የሚጠቀሙት የተለያዩ የሴኩሪቲ አፓራተሶች አሉ እንደምታውቀው መከላከያ በዛ ስር በተለይ አጋዚ የሚባለው ቡድን እንደነበር ታስታውሳለህ ከዛ ፌደራል ፖሊስን ነው በአብዛኛው የሚጠቀሙት የነበረው በለት ተለት እንደዚህ አይነት እንቅስቃሴ ውስጥ በተጨማሪ የኢንተለጀንስ ኦፊሱን በጣም ይጠቀማሉ የኒስ ናሽናል ኢንተለጀንስ ሰርቪስ የደህንነት ተቋሙን ይጠቀማሉ ከዛ ውጪ ወደ አዲስ አበባ ፖሊስ በኖርማል ሰርከምስታንስ ካልሆነ በስተቀር ብዙ አይመጡም ነበር ማለት እኛ ህጉ ምን ይላል እሺ 1900 ወንጀለኛ መቅጫ ህግ ምን ይላል የ1949 ዓመተ ምህረት ወንጀለኛ መቅጫ ህግ ስነ ስርዓት ህግ ምን ይላል እስከዛሬም እየሰራ ነው በነገራችን ላይ አልተሻረም የስነ ስርዓት ህጉ የተሻረው ወንጀለኛ መቅጫ ህጉ ብቻ የስነ ስርዓት ህጉ ስቲል እየሰራ ያለ ነው አስብ አልቀየሩትም የወንጀለኛ መቅጫ ህጉም ቢሆን በጣም ይገርም ተአምር ነው እዚህ ጋር ምን ነገር ሰምተው ይሆናል ከዚህ በፊት በ1996 ዓመተ ምህረት የወንጀል ህግ ብለው ቀየሩ የወንጀለኛ መቅጫ ህግ የሚለው የወንጀል ህግ አሉት እሱም 1996 ብለው ጻፉ 1996 ዓመተ ምህረት ያኔ በታምንም ባታምንም ግን በ1996 ወሬውም የለም በታምን ወሬው ራሱ የለም ነው ማለት ቸው 96 1997 ወሬው የለም 1997 ከምርጫ በኋላ ግን ያንድ ሳምንት አጀንዳውን ከሼልፍ ላይ አንስተው ጻፉት በ1998 ታተመ ወጣ ወደ ገበያ ምናምን በጣም እሱም የቅንጅት አመራሮችን ለማሰር እና የነሱ ምርመራ ለማጣራት ዋስትናቸውን ለመከልከል ነው የተቀመበት ስልት ነው ከሼልፍ ላይ አንስተው አተመው 1996 የወንጀል ህግ ብለው አወጡት በቃ ሚገርምህ ነው ይሄ እና ለማለት የፈለኩት እኔ የተለያዩ የሴኩሪቲ አፓራተሶችን ይጠቀማሉ እንጂ የአዲስ አበባ ፖሊስን በተለይ እንደዚህ ጫና ብዙም አያድርበት እነሱም አይፈልጉም ነበር እና ከዛ ለዛ ነው ሰራዊቱ ለቅ የወጣውም ልልፈልጌ ነው ከ97 ከ98 በኋላ ወን ስታተስ ኮሜንቴይን ለቆ መውጣት ጀመረ ሰራዊቱ ማለት ለምን አይቶት የማያውቀውን ነገር አየው ለመጀመሪያ ጊዜ በርቀት እነሱ የሚሰሩትን ይጸየፋል በጣም ይደብረዋል ነገር ግን በኖርማል ሰርከምስታንስ ስለሚሰራ በህጉ መሰረት በአብዛኛው ስራዎች ስለሚሰሩ በአዲስ አበባ ፖሊስ ደረጃ እንደዚህ አይነት ህሊናዊ ጫና አልነበረብንም ለማለት ነው ቫኪዩም ነበር ስፔስ ነበር አይ እንደዚህ ህጉን ለመተግበር ወይም ህጉን ለማስከበር ትንቀሳቀሳለ ወንጀልን ለመከላከል ምርመራውን በአግባብ ለማጣራት መዝገብ አደራጅተን አቃቢ ህግ ለመላክ ከዛ አቃቢ ህግ መዝገብ የተደራጀ መዝገብ ከፍቶ አንቀጽ ጠቅሶ ክስ ይመሰረታል ከዛ በኋላ ፍርድ ቤት ዳኞች ውሳኔ ይሰጣሉ ማለት ነው ፍርድ ቤት ዋስ ያለውን ደግሞ አትከለክልም በጣም አሁን የሚታየው እኮ ለማውራት ራሱ አይመችም እንደው ልዝለለው እሱ ፍርድ ቤት ዋስ እያለ 17 የወንጀል ሪከርድ ያለበትን ሰው እኮ እየተቃጠልክ ስንት መስዋዕትነት ከፍለ ይዘ በደረቅ ወንጭ ምርመራ አጣር ፍርድ ቤት በ64 መሰረት በወንጀለኛ መቅጫ ህግ ስነስርዓት ቁጥር 64 መሰረት ዋስትና የመፍቀድ መብት አለው ፖሊስም በ28 መሰረት ዋስትና ይፈቅዳል መቼ የወንጀሉ ድርጊት በጣም ቀላል ሲሆን እንደገና ደግሞ ቢወጣ ማስረጃ ተጠርጣሪው ማስረጃ ያበላሽን ብለህ ስታስብ ሌላ የወንጀል ድርጊት ደግሞ አይፈጽምም
بلا ستاسب بوليس ب 28 مسرات واستنا يمفكر مبتل نجر جن فرد بيت بمنم تكسس بمنم فرد بيت بس مسارات مسرات واسيلا يعني أسب 17 يونجل ريكورد يلا بتنسوا بواسطة لكو سيلكو فرد بيت بوليس بتاع نازنا إيه الناس تهو سالوني نقول ليلا وكرتو مالتنا نجيت فرد بيت واسيا لو ندمه بوليس عليك أمبلو كب كب اللي زي أنا تعمل يعني this is something very unprecedented in the history of Ethiopia مالت بيتيبيا تاريخوست بدانينا تاريخوست درج عليكم بجانب مرقت أني أنا كزيب اللي تبت أم بتأم طبعا بربينا ما سبب بابيته من قسم زمن دزي عين النجار هيدفرم فرد بيت يعززو هيتفاسم بتعمل هني لما جمر هيك زي يعينو يتعيو هي بتعي كفا بو يعني زي نكون يتكاتل هو يعني نكون يتعددن بيون يلك ويدي لك سي مسرتان لو كسن دان اسوم وسا يون سو وجلي سي يابرا لي اندزا تدرغ تدرغوا بتو كامي دكس عليك وداني يالچ كرادا ورجا فرد بيت انم تاسو سو مدل تشلو ريبكن تو لاي منامن اسكبب باسي زو اسكبب بو يزوتان اغماي مانجو نا ليلا كس مسرتو بتان كذا بماغستو دمو واستنا مياسكلكل يصرمسنا ونجل يصرمسنا حق اصدقوان يو نو تارجت اسو نادرغو معناته ببرام فتنا بماغستو معناته كيف ما عواطان فرد بيت كاسنابته بنصا وين واس بلو كلكك ስራ አስፈጻሚው ህግ አስፈጻሚው ማለት እንግዲህ ሴፓሬሽን ኦፍ ፓወር ህግ ተርጓሚ ያለ ህግ አስፈጻሚ ያለ ህግ አስፈጻሚ ህግ ተርጓሚ ህግ አውጪ ያለ ህግ ተርጓሚ ያለ ህግ አስፈጻሚ ያለ አስፈጻሚው አካል ህግ ተርጓሚ የወሰነው ውሳኔ ሄዶ መሻር አይችልም በጣም በህገ መንግስቱ ይሄ ማለት ህገ መንግስቱ እንዴት ላይ ተቀመጠ ነገር ነው በምንም አይነት ተአምር የፍርድ ቤት ትዕዛዝ አይጣስም በምንም አይነት ተአምር ማለት በጣም ከባድ ነገር ግን በኃይለኛው ድሮም የተወሰነ ነበር እንደዚህ አይነት ነገር ነጸብራቅ አሁን ግን በየቀኑ የሚረመረም ጉዳይ እንደሆነ መታየው ነው ለማለት ፈልጌ ነው ከጠየቀን ብዙ እንዳልወጣ እና በእውነት ያሳዝናል እንዴት ምርመራ እንዴት ያጣራሉ አሁን በዚህ ጋዜጠኛና መስ እንደን ኬዞችን እንዴት ምርመራ ያጣራሉ አንድ የፖሊስ ባለሙያ ላልከው በዛም ዘመን ማስተውሰው የስራት እንባዎች አሉ ያው ካኪ እንዳንተ የሚለብሱ ማረግ እንዳንተ የተሰጣቸው በዛም ዘመን ሁለት አይነት ሶስት አይነት የማረግ አሰጣጥ ነበር እንደው ብሪፍ ለአድማጮች ብሪፍ ማረግ ይፈልጋል ይሄን ጥሩ ነው በነገራችን ላይ አሁንም ሳይገባቸው ትከሻቸው ላይ ማረግ እየደረደሩ ህግና ስራት ሳይቆ ህግ አስከባሪ መስለው በህግ ስም ይነግዱ አሉ እንግዲህ ከጠቅላይ ሚኒስትሩ ጀምሮ ህግ ይላሉ ህግ ምን እንደሆነ በተግባ ራቸው ህግ የጣሱ እንግዲህ ሌላውን በህግ ስም ለማስፈራራት የሚያደርጉ ሙከራልና የማረግ አሰጣጡ እንግዲህ አሁን ያለውንም በግልጽ ስለሚያሳይ አንዳንዶቹ ካስራለቃ ተነስተው ለመጀመሪያ ጊዜ መቼም የኛ ሰው ያያዘው ተብሎ ፊልድ ማርሻል የተባሉበትና አስቂኙ ነገር ፊልድ ማርሻል ምን ይሰራሉ ምን ይናገራሉ ትረኝነቱ እንዴት ነው የሚለው በግልጽ የሚታይ ነውና ማረግ እንዴት ነበር ቀደም ሲል የሚሰጠው አሁንም ያለው ሁኔታ እንዲያሳይ ማንሳቱ ጥሩ ነው ዳሪ ብሮኬ እንግዲህ ማረግ ጊዜ ከሰጠ በዚህ ላይ አጥር ያለ ብሪፍ ማለት ፈልጋለሁ ለአድም አድማጭ ማለትም የኢትዮጵያ ህዝብ የተከበረው አድማጭ በደም መገዘባት እንዳንዴ ኢትዮጵያ ያንዳንዴ በነገራችን ላይ ስራ እንዴት እነዚህን ተቋማት እንዴት ነው የስራቱ አገልጋይ እንዲሆኑ የሚያደርገውን የሚለውን በግልጽ ስለሚያሳይ ነው አይ ገብቶኛል የማረግ አሰጣጡ አቤት የመንግስት ግዜ ሁለት አይነት የማረግ አሰጣጥ አለ ምክንያቱም ተቋሙ ስለቀረልን ተቋሙኛ አድገን ወደ ፖሊስ ተቋም ገብተን የማረግ አሰጣጥን ስታይ የምትማረው ነገር የምታየው ነገር ነው ሁሉ ታሪክ እዛ ጋር ቁጭ ብሎላል ለምሳሌ በ ወያኔ ዘመን የነበረው የማረግ አሰጣጥ ዛሬም ይመጣው በእነኝም ዘመን ያለው ተቋሙ ስላለ ተቋሙ በማስ ዲስትራክሽን መሳሪያ ዲቫስቴት የሚደረግ አይደለም ተቋሙ አለ ባለፈው በያለው እግዚአብሔር ይመስገን ታንክስ ዘበርቸ ኦፍ ዘ ኢምፓየር ነው ማለት ምስጋና ላለፉት መንግስታት ማለት መንግስት በተለይም ለቀዳማዊ ኃይለ ሥላሴ መንግስት ምስጋና ይሄን ከዚህ በፊት በጣም በተደጋጋሚ ተናግረናል ያው ምትሰማውን በ1921 ዓመተ ምህረት አየር ኃይልን ያቋቋሙ በ1927 ሁለት ገነት ጦር ትምህርት ቤትን ያቋቋሙ በ1934 ዓመተ ምህረት ጥር 23 ቀን 1934 ዓመተ ምህረት የኢትዮጵያ ፖሊስ ሰራዊትን በአዋጅ ያቋቋሙት ንጉሱ ናቸው ከጣሊያን ወረራ በኋላ ማለት ከዛ በ1939 ዓመተ ምህረት የኢትዮጵያ ፖሊስ ኮሌጅን ቀዳማዊ ኃይለ ሥላሴ ያቋቋሙ በ1938 ዓመተ ምህረት የክብር ዘበኛ ኮሌጅን ያቋቋሙዋል በ1936 የዘለልኩት የአየር ኃይል ኮሌጅን ያቋቋሙዋል ኮሌጅን ነው እያልኩ ያለሁት የአየር ኃይልን ተቋም አይደለ የአየር ኃይል ተቋም የተቋቋመው በ1921 ዓመተ ምህረት በሻለቃ ሚሽካ ባፍቼፍ አማካኝነት ነው በአባቱ ራሻዊ በእናቱ ኢትዮጵያዊ አዲስ አበባ የተወለደ ማለት ነው ኮሌጁ ግን የተቋቋመው በ1936 ዓመተ ምህረት ከጣሊያን ወረራ በኋላ ማለት ነው ከዛ በ1938 ክብር ዘበኛ በ1939 ዓመተ ምህረት ኢትዮጵያ ፖሊስ ኮሌጅ ከዛ በኋላ በ1942 ነው አዲስ አበባ ዩኒቨርሲቲ እንኳን የተቋቋመው ዩኒቨርሲቲ ኮሌጅ ሆኖ ማለት ነው ከዛ በኋላ በ1950 ዓመተ ምህረት ሐረር አካዳሚ እንደዚህ አድርገው ነው እየገነቡ
قدام إلى سلاسي هاي لن يترال التقواماتن يغنبو يراسات شون يبات شون يغل رست شمر يساتو ننتو طول أتكال أولو تندرجات مرتبتن زاري مويانا تكنيك ونوال كولي جون والمسلين السوسون يبات شون أنتو رابطن رستات شون لتمرتبت يساتو بسلو تنسوا سبات سبات تام تمرت لپروفيسر مسؤول دماري من هادي سالما جي تمارو بات مالت ورالا تاريخ المانسات إبن لتن من در درنا لتاداميو لأيكي بأز بين كل سيارة جمير مچارا لب فهم تاريخ توتال إمر أمر من نهيمكار دوني تاصل على مالت سلزي إهم يكيبيا بوليس كوليج ويم يكيبيا بوليس تاكوام بچنيا تاريخ بوليس تاكوام بشيت أمت سلاز تنيا متمرد كتاكوام اكزي جمرو بركاتا يكيبيا نوچن أسل تنوان سيكوام مجمرة هيا سابرات بن ميوني سيودن مكونو نوچن تاكوام أسوات سلاز تنيا متمرد نورولو تا أمين ودى سندافا هيدو تاكوامو بسرات أمت سلاز تنيا سابات تنيا متمرد كابيوتو فداتا تنش كدم بلو جنباتو وكلام هيدو سلاز يتجمرو أسراس دستنيا كاديت كورس أسراس دستنيا كاديت كورس يتمارة يلا نو تقوامو رزاهيدو مالت نا نغسو كودكو بوالا عبيت ايمنكس كمتا بوالا وردي هنساو ستناكو سمنبب نغسو ياس جمبرو تبيهونم عبيت ايمنكس اسكتلو أسراس دستنيا كورس كتلا مالت نو كاديتو مالت من الباس من نشاكين دان لك يمارك استاتو لايبن متا طروشي ورها لا يهيركوت لزابيينو اندهت تقوامو اندهت مارك سمستات جمبر يميلو اوكي نب عبيت ايمنكس كزيب چالون اني وباچرونا كاديت كورسنا የበታሹ የሚባል ሁለት ኮርስ አለ ሲኦ እና ኤንሲኦ ይባላል ነን ኮሚሽን ኦፊሰር እና ኮሚሽን ኦፊሰር ይባላል ኮሚሽን ኦፊሰር የሚባለው ካዴት ኮርስ በተለምዶ ምን ነው ካዴት ኦፊሰር ምን ነው ነው እሱ ማለት በአድቫንስድ ፖሊስ ሳይንስ የሚማር ነው የበታሹም ወይም ደግሞ ኤንሲኦ የሚባለው ሰራዊት ውስጥ ተጀም ጊዜ ቆዩ ያገለገሉ ነገር ግን ደግሞ በከፍተኛ ልምድ ራሳቸውን ያበለጸጉ ሰዎች በተቋም ውስጥ በሰራዊት ውስጥ በየሀገሪቱ ዳር ድንበር በፈጥኖ ደራሽ በተለያየ ሁኔታ አግራቸውን እና ተግራቸውን ኢትዮጵያና ኢትዮጵያን ያገለገሉ ኃይሎችን እነሱም በልምዳቸው ራሳቸው እነሱንም ኢምፓወር ለማድረግ ወደ ኦፊሰር ለማምጣት የሚሰጥ የስልጠና አይነት ነው የመኮንነት ስልጠና አይነት ነበር እና እነኚህ ሁለቱ ነበር ቢያንስ አንድ አመት ይቆያል ማለት ነው ሰርቲፊኬቱ ታዲያ ደግሞ ከሁለት አመት እስከ 3 አመት ይቆያል ተምሮ በክብር ይመረቃል ያኔ ነበር ሁለቱም በመክተል መተወለቀ ማድረግ ይመረቃሉ የተመስተ አስተጣጡ ልዩ ነው ያኛው ካዴቱ ከፖሊስ ካድቫንስድ ፖሊስ ሳይንስ ባሻገር የ አድቫንስድ ፖሊስ ሳይንስ ባሻገር አክሬዲትድ አካዳሚክ ሰብጀክት ከአዲስ አበባ ዩኒቨርሲቲ የመጡ ያስተምራሉ ማለት ነው። እንደዚህ ነው ነበረው። በአቤታ መንግስት ግዜ በጃኔም ግዜ የነበረ በአቤታ መንግስት ግዜ በኢህአዴግ ግዜ ኢህአዴግ ሲገባ በ1983 ዓመተ ምህረት ኢትዮጵያ ፖሊስ ኮሌጅ ካዴት ኮርስ 27ኛ 28ኛ 29ኛ 3 ካዴት ኮርሶች እየተማሩ ነው። 27ኛ ኮርስ ፕሮስፔክቲቭ ግራጁዌት ነው ሊመረቅ ወራቶች የቀሩት ነው። 28ኛም ከአንድ አመት በላይ ቆይቷል። 29ኛም ኦሬዲ አንድ አመት ቆይቷል ማለት ነው። ስለዚህ ኢህአዴግ ሲመጣ ሀገሪቱን ሲቆጣጥር እነኚህን ማባረር አልፈለገም ምክንያቱም ኦሬዲ ስራ አልሰሩም ተማሪዎች ናቸው ጩኖች ናቸው እነሱ በየደረጃው እስከ 1985 ዓመተ ምህረት ድረስ አስመርቆ ወጥቷቸዋል ማለት ነው። ይሄን ግልጽ አይደለም እነኚህ በመክተል መተወረቃ በሙሉ ተመረቁ ለአዲስ አበባ ፖሊስ እርሾ ነበሩ እነኚህ ሰዎች እነኚህ መኮንኖች በእውነቱ የረሰሉ ናቸው በጣም ፕሮፌሽናል ናቸው ለአዲስ አበባ ፖሊስ እንደገና መልሶ ለአዲስ አበባ ፖሊስ ሪስቶር ለማድረግ ሰርቪሱን በአግባቡ ሬንደር ለማድረግ የእነኚህ የዛ ዘመን እነኚህ 3 ኮርሶች በኦፊሰር ደረጃ በፕሮፌሽናል አመራር ደረጃ ለፖሊስ መኮንን ያበረከቱት አስተዋጽኦ በታሪክ ውስጥ የተመዘገበን የሚመዘገብ ነው የሚያኮራ ተግባር ነው ነበር ነጣዎች እኛን ሁሉ አስተምረውና ማለት ነው አሰብ እኛ ደግሞ ገና መልምሎ ተደረው ነው ወደ ኮልፌስ እንገባ ያስተማሩ ሰዎች ናቸው ካዴት ፖሊስ ኮሌጅም ስንገባ በኋላ ብዙዎቹ የኢትዮጵያ ፖሊስ ኮሌጅ አመራሮች ናቸው የማኔጅመንት ሜምበር የነበሩ ለምሳሌ 28ኛ ኮርስ ነው የከፍተኛ ስልጣና መምሪያ ኃላፊ ነው ኮማንደር አበበ ምኑ ነው ይባላል የሰው የ28ኛ ኮርስ ነው ያዲክ ሲገባ ሁለተኛ ዓመት የኢትዮጵያ ፖሊስ ኮሌጅ ተማሪ የነበረ ሰው ነው እጅግ በጣም የተከበረ ሰው በጣም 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 ራሱን በአካዳሚ ኢምፓወር ያደረገ አዲስ ዩኒቨርሲቲ በኢንተርናሽናል በፖለቲካል ሳይንስ እና ኢንተርናሽናል ሪሌሽንስ ራሱን ማስተርስ የሰራና ራሱን ኢምፓወር ያደረገ እና እኛ ስንገባ የኢትዮጵያ ፖሊስ ኮሌጅ የከፍተኛ ስልጣና መምሪያ ኃላፊ የነበረ ሰው ያ ምናልባት ሳሙኤል ከውይይታችንም አኳያ ከጊዜም አኳያ በቀጥታ እንግዲህ አንዱ ስርዓቱ እነዚህን ተቋማት በዚህ ደረጃ ከአጼ ኃይለ ሥላሴ ጊዜ ጀምሮ ከዛ ፊት እንግዲህ በተለይ ከሰራዊት አወቃቀር ጀምሮ እንግዲህ ንጉሱ ያደረጉት ትልቅ አስተዋጽኦ አለ አሁን የተገነቡ ተቋማት እየፈረሱ ነው እነዚህ ተቋማት ገለልተኛ ሆነው ህግን ሊያስከብሩ ሊያስፈጽሙ ዜጎችን ሊጠብቁ የሚገባቸው ተቋማት አሁን ማጅራት መጪነት ውስጥ ገብተዋል የፖለቲካ ስርዓቱን ፍላጎት የነዚህን ጥቂቶች ዘረኞች ፍላጎት ለማስፈጸም መሳሪያ ይሆነ ነው ፖሊስ ይባል ሁሉ ፖሊስ አይደለም ተቋሙ እንደ ተቋም ቢኖርም ይሄን ተቋም ግን ለነሱ የጥፋት አላማ እየተቀመ ነው መከላከያ ጋም እንደዚህ ነው ቀደም ሲል ተከሰዋል አጋዚ እንዴት እንደ ተቋቋመና ቃለን የሲይ ህግ የሚባለው የዋስትና የሚከለከ
የሚከለክለው ህግ እንዴት እንደወጣ እናቃለን። በነገራችን ላይ እዛው ነበርኩኝ ፍርድ ቤት ነኝ አቶ ሲዬ ከችሎት ላይ ሲለቀቁ በ7000 ብር ዋስትና እንድትፈታ ተብሎ ፖሊስ የፍርድ ቤቱን ውሳኔ ባለማክበሩ ነው እንግዲህ እዛን ጊዜ የነበረችው ቡርቱካን ሚደክሳ ዳኛ ቡርቱካን ሚደክሳ ህጉን መሰረት አድርጋ የሰጠችው ውሳኔ አለ። አሁን ደግሞ ምርጫ ቦርድ መሪ ስትሆን ህጉን ደፍጥጣ እንዴት አለ በተጨበረበረ ምርጫ እነዚህ ሰዎች ስልጣን ላይ እንዲቆዩ በባለ ጊዜነት እየተወሰዱ ያሉ እርምጃዎች አሉ። ዞሮ ዞሮ ሁለቱንም ታሪክ የሚያያቸው ነው። ሌላው ቀርቶ ሲዬ ላይ እንኳን የወጣው ህግ አቶ ሲዬ ታስረው ስለነበር በህገ መንግስቱ አንቀጽ 22 መሰረት እንግዲህ ህግ ባለሙያዎች ብዙ ተችተውበታል። ወደኋላ ሄዶ ተሊፈጸም አይችልም። አንድ ህግ እዚህም ሀገር የትም ሀገር ሲወጣ አንተ እስር ቤት ሆነ የሚወጣ ህግ አንተ ሊጠቅም ካልሆነ በስተቀር አንተ ላይ ካንተ በተቃራኒ አንተ ላይ ሊፈርድ አንተ ላይ ሊቀጣ ተግባራዊ ይሆናል። ለምሳሌ አንድ ሰው የተከሰሰበት ወንጀል 10 ዓመት ያስቀጣል ተብሎ አዲስ የተሻሻለ ህግ እሱ ከታሰረ በኋላ የተመሳሳይ ወንጀል 20 ዓመት ያስቀጣል ቢል የ10 ዓመቱ መቀጫ ነው እንጂ እንደገና እሱ ወደኋላ ሄዶ አዲሱ ህግ እሱ ላይ ተግባራዊ የሚደረግ አይደለምና ብዙ ያው መቼም ህግ አይኑን እንዲጠፋ የተደረገበት አለ። አሁን ደግሞ ጭራሹኑ በዚህ ደረጃ እየተዋረደበት ያለ ነገር ግን እነዚህን ተቋማት በርካታ እንግዲህ አንተም የተቀስካቸው ለሀገራቸው የሚቆረቆሩ በርካታ ፕሮፌሽናሎች አሉ በዛው ውስጥ ባለሙያዎች አሉ ህግና ስርዓት ምን እንደሆነ የሚያቋሉ። ነገር ግን ይሄንን ተቋም አገዛዙ ጫማው ስር አርጎ እንዲጠቀምበት ደግሞ በመልጃ በሹመት በተለያየ ወንጀላቸው ማያጃ ያደረጋቸው የሚጠቀምባቸው ግለሰቦች አሉ። እነሱ ናቸው እንግዲህ አደባባይ ላይ ይወጡ ኮሚሽነር ከሌ ምን እየተባለ ህግ እንደሚያቅሰው ህግ እየደፈጠጠ የሚናገረው። ይሄንን የፖለቲካ ሰነድ የፖለቲካ የሐሰት ትርክት ክስ ነው እያለ የጻፈ ፍርድ ቤት የሚያቀርበው ይሄ ነውና የሹመት አሰጣጡ ለዚህ አስተዋጽኦ እንዳለው ተቀስላረክ እንዴት ነበር? በተለይ እናንተ በነበራችሁ ጊዜ ሶስት አይነት የሹመት አሰጣጥ ከነበረ ምንድን ነበር? በጣም ጥሩ። እሺ ሶስት አይነት የሹመት አሰጣጥ አንደኛ ያው ካዲት ኮርስ የነበረው ባቤተ መንግስት ጊዜ ሁለት አይነት ቢጠፋ አይደለም ካዲትና ሰርቲፊኬት የሚባሉ ኤንሲኦና ሲኦና ኤንሲኦ የሚባሉ አሁን ደግሞ ሶስተኛ ተጨመረ። ፖሊስ ዘግይቶ ነው 1995 ዓ.ም ተመረተ ነው የኢትዮጵያ ፌደራል ፖሊስ ማረግ መስጠት የጀመረው። በፊት ባቤተ መንግስት ጊዜ ወይም ደግሞ ኮሌጅ እነኛ 27 28 29 ያልኩና 16ኛ ሰርቲፊኬት ኮርስ በኋላ 17ኛ ሰርቲፊኬት ኮርስ ከነኚህ ኮርሶች ውጪ ምክትል መቶ አለቃ ማረግ ነው የተመረቁት ሁሉም ማውራ ቀደም። ከዛ ውጪ እስከ 1995 ምንም አይነት ማረግ የለም። 30ኛ አለ የዘለልኩት 30ኛ ኢህአዴግ ከገባ በኋላ ካዴት ኮርስ በ1989 ዓ.ም 30ኛ ኮርስ ጀመረ ማለት ነው። እንግዲህ እሱን ይቆጠረው ኢህአዴግ ከገባ በኋላ 30ኛ ኮርስ አሉ። አሁን የተወሰኑ ሰዎች አሁን አማራ ክልልም ያሉ አሉ 30ኛ ኮርሶች በመላው ዓለም የተበተኑም አሉ በተለያየ ምክንያት 30ኛ ኮርስ 31ኛ 32ኛ 33ኛ ነኝ 34 እያለ በአሁን ሰዓት 44ኛ ላይ ደርሷል በነገራችን ላይ። እና ማረግ አሰጣጡ ምን አይነት ሆነ? የካዴት ኮርሱ እንዳለ ሆኖ የተለመደው ድሮም የነበረው የሰርቲፊኬት ኮርስ እንዳለ ሆኖ አዲስ ነገር ምን አመጣው? 1995 ላይ ማረግ ሲሰጡ በወርቅነህ ገበየሁ የፌደራል በወቅቱ የፌደራል ፖሊስ ኮሚሽን ኮሚሽነር ነው አዋጅ ቁጥር 3/1996 የሚል አንድ አዋጅ አወጣና በራሱ አዋጅ አይደለም አክቹአሊ ደንብ ነው። አዋጅ በተወካዮች ምክር ቤት የሚወጣ ነው። በዛ ደንብ መሰረት ምን አለ? ሰራዊት ውስጥ ያለ ማንኛውም አባል በሀገሪቱ ውስጥ ባሉ የትምህርት ተቋሞች በሃይር ኮሚሽን ደረጃ ማለት ነው በዲፕሎማ ለምሳሌ ቢመረቅ አንድ የፖሊስ አባል በግሉ ተምሮ አካውንቲንግ ሊሆን ይችላል፣ ኮምፒውተር ሳይንስ ዋቴቨር፣ ወይም ሎው ሊሆን ይችላል ወይም ማኔጅመንት ሊሆን ይችላል፣ ዲፕሎማ ይዞ ከመጣ ሶስት ወር የአመራር ስልጠና ተሰጥቶት ሙሉ መተለቀ ወይም ምክትል ኢንስፔክተር ይሆናል ይላል። ልብ በለ እዚህ ጋር ያዛል አድማጭ በጣም የሚገነዘቡ አሉ። ምናልባት ግልጽ ለማድረግ ማለት ነው ምክትል ኢንስፔክተር ይሆናል ይላል። ረዳት ኢንስፔክተር ምክትል መተለቀ ነው። ምክትል ኢንስፔክተር ማለት ሙሉ መተለቀ ነው። ኢንስፔክተር ያው ሻምበል ነው እሱን ያው ብዙ በመተንተን ጊዜ አላበቅንም። እና ዲግሪ ደግሞ ተምሮ የሚመጣ የፖሊስ አባል ሆኖ በሰራዊት ውስጥ እያገለገለ በግሉ ተምሮ በግሉ ነው ልብ በል አዲስ ዩኒቨርሲቲ ሄዶ በግሉ ለምሳሌ ምን ልበል ሂስትሪ ያጠና አባል ነው የፖሊስ አባል ነው ሂስትሪ ያጠና ወይም ፖለቲካል ሳይንስ ያጠና ዲግሪውን ይዞ ልክ ሲመጣ ከአዲስ ዩኒቨርሲቲ የፖሊስ አባል በመሆኑ በዚህ በአዲሱ የማዕረግና የደረጃ እድገት መመሪያ መሰረት መመሪያ ነው በወርቅ ነገር በየ የጸደቀ ምንድን ነው የሚሆነው ሻለቃ ማዕረግ ወይም ደግሞ ዋና ኢንስፔክተር ማዕረግ ያገኛል ይላል። እንዴት? ሶስት ወር የአመራር ስልጠና ተሰጥቶት ነው የሚለው ልብ በል ሶስት ወር የአመራር ስልጠና ተሰጥቶት ይህ አሁን ከፖሊስ ከተቋሙ አጠቃላይ ታሪክና ከተቋሙ መርህ ጋር በፍጹም የማይገናኝ በእንዲህ መንገድ ከሲቪል ሰርቪስ ነው። ሲቪል ሰርቪስ ምን ማለት እንደነበረ ምን አይነት ስም እንደነበረ የምታስታውሰው እዛ ውስጥ የገቡ የጊዜው ሰዎች ትልልቅ ኃላፊነት ላይ የተቀመጡ ሰዎች እንዴት ያው እሱን እንደው መናገር ጊዜ ማባከን ነው የሚሆነው እዛ ዲፕሎማ በማኔጅመንት ወይም በሎ ይዞ ቢመጣ
ለበበን በፖዚሽኑ ማረግ የሚሰጠው አለ አይ ትልቁም አሁን ለምሳሌ ኮሚሽነር የነበረው ሰውዬ የኮሚሽነር ማረግ የጀነራል ማረግ ይሰጣል ማለት ነው ለበበን በእንደም ያገኘው በትምርቱ ሳይሆን ይሄኛው ሰውዬ የሚያገኘው በስታተሱ ነው የሚያገኘው ለበበን በስታተሱ ማረግ መስጠት ተጀመረ ማለት ነው ሂወዝ የኮሚሽነር አሁን ኮሚሽነር ሆነ ማለት ነው በምን በስታተሱ ማረግ ሲሰጥ 95 ላይ ወርታይ ዝቅ ስትል ደግሞ ከሲቪል ሰርቪስ ዲፕሎማ ይዞ የመጣ ካለ ምን ያገኛል ማለት ነው ምክትል ኢንስፔክተር ሳይን ማር ማለት ምክትል ኢንስፔክተር ይሆናል ማለት ዲግሪ ይዞ ከመጣ ደግሞ ሻለቃ ይሆናል ማለት ይሄ ሰው አካውንቲንግ ዲግሪ ያለው ኦኬ ዳትስ ጉድ ነገር ግን ደግሞ ማዕረጉን የሚያገኘው በሶስት ወር የምህረት ስልጠና ላይ ፖሊስ ማዕረግ የሚያገኘው ያ ራሱን የቻለ ዲሲፕሊን ነው ራሱን የቻለ ምህረት ኦፊሰር ለመሆን ማለት ያንን የጣሰ ነበር ለማለት ነው ያነሳው ሶስት አይነት ያደረገው ይሄኛው ነው አዋጅ ቁጥር 313 ህዝባር 96 ማለት ነው ይሄ ማለት መመሪያው ማለት አዋጁ መሰረት አድርጎ የአዋጅ ቁጥር 313 ህዝባር 96 መሰረት አድርጎ የወጣው የማዕረግና የደረጃ እድገት መመሪያው ነው ይሄን ያመጣው ሶስት ሆነ ማለት ነው ፖሊስ ለመጀመሪያ ጊዜ በፌደራልም ሆነ በአጠቃላይ በሀገር አቀፍ ደረጃ ማዕረግ መስጠት የጀመረው ኢህአዲግ የሚባለው ድርጅት ከገባ በኋላ ነው የኢትዮጵያ መቆጣጠር ከጀመረ በኋላ ፖሊስ ማዕረግ መስጠት የጀመረው በ1995 ዓ.ም በመከላከያ መናመን ግን ለራሱ ጋንታ መሪ ሬጅመንት መሪ ዲቪዥን ወይም ክፍለ ጦር መሪ ምናምን እያለ ማዕረግ ከድሮም እየሰጠ የብሔር ተዋጽኦ ምናምን ያ እንግዲህ ምናልባት መተለቃ ሳሙኤል ይሄ ብዙ ስለሆነ ታሪኩ ወደዛው መግባቱን እንተውና እንግዲህ ቀደም ሲል ሰራዊት ውስጥ የሚነሱ ነገሮች አሉ ለምሳሌ ከሌምባ ነው ይባላል ዛሬ ምናልባት ቋንቋው ተቀይሮ ሊ እንደው ላገዛዙ ጠበቃ ነኝ ህግና ስርዓት ገዢዎቹ ያሉት ነገር በሙሉ ትክክል ነው እነሱ የነሱ ቃል ነው ህጋይ ብሎ ህግና ስርዓቱን ደፍጥጦ የነሱን አላማ ለማስፈጸም የሚንቀሳቀስ በዛው ሰራዊት ውስጥ አለ እንግዲህ ከደብዳቤዎቹ ከጥፍር ነቃዮቹ ጀምሮ በየደረጃው መመሪያ የሚሰጡት ሁሉ ታማኞች አሉ ታማኝ አገልጋይ አለ እና በህግ ስም የሚቀልዱ በርግጥ ወደፊት ባለፉት 27 አመታት የነበረው በህዋት ጊዜም ህዝቡ በይቅርታ ስም ምህረት ስላደረገላቸው ዛሬም በተመሳሳይ ተግባር ላይ የተሰለፉ ሰዎች አሉ ያንንም ደግሞ በትረኝነት ስሜት ነገሩን ለማስቀጠል እየሞከሩ አሉና በሰራዊት ውስጥ የነበረው አመለካከት ምንድን ነበር ይሄ እንደው ህጉን ምኑንም እየጣሱ ሹመትም ሽልማትም እየተሰጣቸው ለስርዓቱ አጎምባሽ አፋሽ አፈንዳሽ ሆነው የስርዓቱን ፍላጎት ለማስቀጠል የሚንቀሳቀሱና በህግ ስም የሚነግዱ ኃይሎችን እንዴት ነበር ሰራዊቱ ማን ብሎ ነበር የሚጠራቸው እንዴት ነበር የነበረው እንቅስቃሴ አዋል ይሄኛው እውነት ለመናገር አሁን አንተ ተክሰዋል ማለት በየዘመናቱ እንግዲህ እንባዎች አሉ እንባ ነው የሚባሉት የስርዓቱ በቃ ማለት ልክ ራሳቸውን እንደ ሼር ሆልደር የሚያዩ ማለት እንደ አክሲዮን ያዩታል ተቋሙ ወይም ደግሞ ስርዓቱን ራሱ የኔ ነው ብለው ነው የሚያምኑት እነሱ ህጉ ምን ይላል ወይም ደግሞ ምን አይነት መርህ ነው የምንከተለው ምናምን ሳይሆን በቃ በመመሪያ በሚሰጣቸው መመሪያ መሰረት በቀጥታ ሱሪ ባንገት የሆነ ስራ ሲሰሩ ታያቸዋለህ ለምን ብለህ ስጠይቀው ከበላይ መጣ መደብ ነው ሊልህ ይችላል መደብ ማለት በተለምዶ በነሱ ቋንቋ መመሪያ እንደማለት ነው መደብ ነው አረ ነው ከትግርኛ ቋንቋ ድራይቭ የተደረገ ሊሆን ይችላል የተለመደ ነው ግን ወይ ከላይ መጣ መደብ ነው ሊልህ ይችላል ያንን አንተ ህጉን እንይላል ብለህ አገናዝበህ ከፈለክ ትቀበላለህ ካልፈለክ አልቀበልም እስከ ማለት ትሄዳለህ እውነት ለመናገር እኔ አሁን ከአሁኑ ጋር ሳነጻጽረው ባለፈውም በአቶ ግርማሽ ጥላ ግድያ እናከሱ ጋር በተያዘ የነሱ መድረክ አሁን ያለው መድረክ አናቀም ያልኩት ለዛ ነው ያኔ ብዙ ተባባሪ አለ ብዙ መድረክ አለ ግምገማ በሳምንት በ15 ቀን በወር በ3 ወር በ6 ወር በአመት አጠቃላይ ግምገማ አለ እንደዚሁም አንዳንዴ ጻርቶ ማጥራት ይልልህና ይመጣል ያ 10 አመት በዛ 10 አመት ውስጥ ማምን እንዳደረገ ይታወቃል የተመዘገበ ነው ስለዚህ እንደገና ይወቀጣል ማለት ነው ያሁላ ሆኖ ግን እውነት ለመናገር እስከ ግድያ ምናምን የሚደርሱበት ምናምን ሁኔታ አልነበረም ነው ይገርመኛል በጣም ብዙ ተባብሎ ማለት ነው እና እነሱ እንደዚህ አይነት ሰዎች ለስራቸው ራሳቸውን ታማኝ የሚያደርጉ ሰዎች አያገናዘቡም ያልሆነ ተግባር ሲፈጽሙ የምታያቸው ሰዎች አሉ የስራቸው ታማኝ ሆነው ደግሞ አስደናቂ ነገር ማጠብቀው ማለት የተለመደው እንደዚህ አይነት ሰው የሚሰራውን ስታይ የራሳቸው ሰዎች ሆነው ደግሞ አንዳንዴ በጣም ኮንዲሽናል ነው በጣም ትገረማለህ ትክክለኛ ነገር ሰርቶ የሚያልፍ ሰው ከነሱ ማለት ታገኝ ትችላለህ በጣም ፕሮፌሽናል ብለህ ያደነቀው ሰው ደግሞ ያልሆነ ነገርም ሲሰራ ልታዩ ትችላለህ ግን ለማጠቃለል ያው አብዛኛው ነገር ነው የምታየውና እንደዚህ ቢንግ ፕሮፌሽናል እና ፕሮፌሽናል መሆን ያው የተለመደ የታየ የሚታይ የነበረ ወደፊትም የሚኖር ነገር ስለዚህ ዛሬም ምናልባት ያ ሁኔታ እንዳለ እጠረጥራለሁ ያ ውስጡ ሆኜ ስላልሰራው እንደዚህ ማውራት አልችልም የማለቀው ነገር ያኔ ግን የማውቀው ለማውራት የስርዓቱ እንባ የሆኑ ሰዎች በቃ ስርዓቱ ምንም ያደርግ ምንም ሁሌ ልክ ነው ብለው የሚያስቡ ሰዎች አሉ ታዝናለህ አሁን ከእሱ ጋር አንተ ላብን ጠብ አድርገ ተምረ በስጦታ ሳይሆን ተምረ ማድረግ ትከሻ ላይ እያለ ባትተባበረውም ቻሌንጅ ብታደርገውም ግን እነዛ
ሲመጣ ስታየው ዝም ብለህ ስትታዘበው እንደዚህ አይነት አቋም ስታይበት ያን ሰው አንተም ከሱ ጋር ወይ እኩል መተወለቀ ወይም ሻምበል ወይም ሻለቃ ስትባል ያኔ ይሰማሃል። በቃ ታፍራለህ፣ ወይ እኔ ኢትዮጵያ ተ ወይ ሀገሬ ትላለህ። ወደኋላ የነበረውን ዘመን ወደኋላ ትናፍቃለህ፣ ትቆጫለህ። ይህ ነው አንተ ትወጣዋለህ። በህጉ መሰረት ወይ ተከራክሬ ሊሆን ይችላል፣ ወይ አልቀበለም ልትል ትችላለህ፣ ወይ ልታሳምነውም ትችላለህ። ነገር ግን ፍሮም ዘ ቨሪ ቢጊኒንግ የሚመጣበት መንገድ ህግን ጥሶ የተሰጠ መመሪያ መጣ ታፍራለህ ማለት ገና መምጣቱ በራሱ ያሳፍራል፣ ያሳዝናል። ያ ካልሆነ በስተቀር እውነት ለመናገር እኔ ያው የግሌ ነኝ እንደው ያየሁትን ትዝብቴን ለመናገር እስከ 1998 ብዙ ከባድ ነበረ ብዬ ለማለት አልደፍረም። እውነት ለመናገር ግምገማም በኃይለኛው ይገመገማል፣ እርስ በርስም በጣም ይገመገማሉ። ይህን ያክል ለግድያ እንዲህ ብሎኛል እንደዚህ እንደዚህ፣ ይሄ ወይ ማዕድ ነው ወይ እንደዚህ ነው ኦነግ ነው ምናምን፣ ስለዚህ ይመታ ይገደል እና ይለጠፍ ምናምን ብዙ አይሉም። እውነት ለመናገር በማንነታቸው ኦነግ ተብለው የተገመገሙ ትልልቅ ሰዎች የማውቃቸው አውቃለሁ የአዲስ አበባ ፖሊስ ውስጥ። ነገር ግን ከስራ ከዛ ጋር በተያያዘ ከስራ መታገድና ወይም ደግሞ ግድያ ምናምን አላየሁባቸውም። በእኛ ቂሊንጦ እንኳን ኮልፌ ፖሊስ ማሰልጠኛ ተመርቀን ስንወጣ ፎር ዮር ሰርፕራይዝ ማለት ነው፣ አብዛኛው በነገድ እንግዲህ ዳታውን ያዩታል። አንተ አታውቅም፣ አብሮ ያለው ጓደኛ ስለ ነገድ ምንም አታስብም። የአብዮት ልጆች ነን እኛ፣ ስለ ዘር አናውቅም። ያው ትገባለህ፣ ትሰለጥናለህ። አብሮ ያለው ጓደኛ እዛው ራሱ አንድ ያደርጋል ስልጠናው በራሱ። በእውነት ነው ነገር ስለ ወይ ትግሬነቱ ወይ ስለ ምንም አይነት ነገዱ ምናምን አታስብም በፍጹም። ራሱ የሚፈጥርበት ነገር አለ ስልጠናው በራሱ ማለት ነው። እና የመብት ጉዳዮች ሲነሱ ግን በጣም በኃይለኛ ሁኔታ የመብት ክርክሮች ነበሩ። እነሱን አስከብረን ወጣን እኛ። ምክንያቱም የራሴን መብት አስከብረ ሲወጣ ነው ነገ የኢትዮጵያን ሕዝብ መብት ማስከበር የምችለው። የራሴን መብት ረግጠ ውጣና ነገ ሕዝብ መብት አስከብር የሚል አመራር ወይም ደግሞ ማንም ቢሆን ተቀባይነት የለውም። መብቴን አስከብረ መውጣት አለብኝ በሚል የተለያዩ የመብት ጥያቄዎች ነበሩን። አሁን የኮልፌ የልጅነት ታሪክ ነው ማውራህ እና አሳምነን መብታችን አስከብረን ወጣን። ምን የሚል ነገር መጣ። ኮሚሽነሩ በጣም ታፍራለህ። እውነት ለመናገር ዛሬ በህይወት ይኖራል? በጣም ይገርማል። ስሙን መጥቀስ ይፈልጋለሁ። እንደውም በወቅቱ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ነበር፣ ተስፋዬ ፈረሰ ይባላል፣ ወይም ደግሞ ተስፋዬ አብርሃ። ይሄ ሰውዬ በኋላ የድሬዳዋና የአዲስ አበባ ፖሊስ ኮሚሽኖች የበላይ ጠባቂ ነበር። ላይክ ፓትሮን የሆነ ፌደራል ፖሊስ ውስጥ ቁጭ ብሎ ዘጭ ብሎ ቁጭ ብሎ ምንም ሳይደክም ገምጋሚ ነበር ማለት ነው። ሁለቱም ፖሊስ ኮሚሽኖች ይገመግማል። ኮሚሽነሩ መነሳት ካለበት ይነሳል፣ ሰንበድ ይቀየራል። ተጠሪነቱ ለማን ነው? የአዲስ አበባ ፖሊስ እና የፌደራል የድሬዳዋ ፖሊስ የሁለቱ የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን እና የድሬዳዋ ከተማ አስተዳደር ፖሊስ ኮሚሽን ኮሚሽነሮችን ወይም እነኛ ሁለት ፖሊስ ኮሚሽኖች ይገመገም ነበር ማለት ነው። ሰው ያስገመግም ነበር፣ በበላይነት ይቆጣጠራል፣ ይመራል ማለት ነው። እና ይሄ ሰውዬ ምን አለ ያኔ እኛ ስንመረቅ፣ ይሄ ሰውዬ አዲስ አበባ ፖሊስ ኮሚሽን ኮሚሽነር ነበረ። የተነሱትን ጥያቄዎች እነኛን የመብት ጥያቄዎች አሸንፈን አረጋግጠን በአንድ አቋም ስንወጣ ይሄ ኮርስ መመረቅ የለበትም አለ። ለምን ይባላል? የሚያስቅ ታምር ነው ማውራ። ምን ለምን ይባላል? ይሄ ኮርስ እንዳለ ማዕድ ነው አለ። ለምን ያን ጊዜ ማዕድ የሚባለው እኛ ምን እንደሆነም አናውቅም፣ ገና ልጆች ነን። ያኔ ቋስን ይሄ ኮርስ አብዛኛው አማራ ነው፣ ስለዚህ ማዕድ ነው በሚል ማዕድ አናስመርቅም አለ። ያውም ታሪክ ነው። እኔ እንደ ፈን ነው ማውራው። በጣም አዝኜ ተበሳጭቼ ምናምን አለ። አንደኛ ልጆች ነን ያኔ። ያንን በደንብ ሪሄርስ የምናደርግበት ጊዜም አልነበረም። የትኛው የፖለቲካ ድርጅት ምንድን ነው ምናምን የሚለው ዲፕሊ በጣም የምናውቅበት እንትን አልነበረም። እና እንዲህ አይነት ነገር አጋጥሞናል በእኛ ቅም እንኳን። በኋላም በአመራር ደረጃ ምናምን በነበርንበት ዘመን በሰራዊት ውስጥ አድገን ራሳችንን በሙያው በክህሎት አበልጽገን በነበረን ኃላፊነት ስንሰራ አንዳንድ ገራሚ ነገሮች ያጋጥማሉ። እና በአጭሩ ግን እኔ በነበረው ግምገማ እንኳን እነ ብዙ ሻለቆች ሻምበሎች ምናምን ይገመገሙ ነበር። ማንነታቸውን ታርጌት አድርገው ግን ወይ መግደል ወይ ምናምን አታይም። እንደዚህ አይነት ነገር የተለመደ አይደለም። ይህ ነው ዋት አይ ዋንት ቱ ሰይ እዚህ ጋር ማለት እንፈልገው ዴይ ወር ትራይንግ ቱ ከቨር ዴይ ራስ ማለት ዴይ ወር ትራይንግ ቱ ከቨር ዴይ ራስ። እንደዚህ በጣም ያገጠጠ የወጣ ነገር መስራት ለክብራቸው ለራሳቸው ሲሉ አይፈልጉም። ነኛ ትንሽ የመጠንቀቅ ነገር እንዳለ እገነዘባሉ። እኔ ከዛ የባሰ ነገር ይፈጠራል ብዬ አስቤ አላውቅም። ነገር ግን በዚህ አምስት ዓመት ውስጥ ያየሁት ያንን እጅግ በጣም በሚያስንቅ ደረጃ በሚያሳፍርና በሚያሳዝን ሁኔታ ከክላይማክስ እንዴት ወደ ቦተም እንዴት እንደወረደ ያገዛዙ ራሱ ስነ ምግባር ዲክላይኒንግ ኦፍ ሞራሊቲ እንዴት እንደሚታይበት ማለት ነው። እና መንግስታዊ አፈንጋጭነት ረጅም ዲቪየንስ አሁን አንድ አገዛዝ ዲቪየንት ሲሆን ማለት ነው አፈንጋጭ ሲሆን ከማህበረሰብ ከህዝብ ፍላጎት ውጭ በጣም ሲሄድ የምታየው ነው። ኦንቶፕዳት አፓርታይድን ኢምፕሊመንት ሲያደርግ አፓርታይድን ከእንደገና ደግሞ በጣም በሚያሳዝን ሁኔታ ማለት ነው ከአፓርታይድ ባሻገር ይሄ እንግዲህ እንዴት አይነት መደመር ምናምን ብሎ የተነሳ ቡድን እንዴት አድርጎ ይስል ቀጣሪ ህይወት አለምን እንዴት ኢንካልኬት እንደሚያደርግ ይስል ቀጣሪ ህይወት አለም ማለት ነው። ይሄ በፍጹም የሚበረታታልን የሚመራው አገር ነው የሚመራው ህዝብ ነው ኒውትራል ሆኖ አገር ነው ስልጣን ይዘዋል ነው ስልጣን ይዘዋል። በቃ ወንበሩ ሁሉ ነገር የነሱ ነው አይደል? ስልጣን ከያዘ በኋላ ኢትዮጵያን ህዝብ አንድ አድርጎ በፍቅርና በሰላም ያንምንም በክላሽ ሳይሆን በፍቅር በሰላም ይዘው መሄድ እየቻሉ እንደዚህ አይነት ያልተገባ ተግባር መፈጸምን እንደ ፋሽን አድርገውታል። በዚህ ሂደት ውስጥ እነኝንም ተቋማት እነኝን ሴኪሪቲ አፓራትስስ በተለይም ፖሊስ ህጉ ምን ይላል ብሎ መስራት ሲገባው የነሱ እንደዚህ ይህንን ተቋም እዛ ውስጥ ያሉ ኃይሎችን ሰዎችን ማኒፕሌት ማድረግ አሳዛኝ ነው። ራሱን ደግሞ ለእንዲህ አይነት ዝም ብሎ በስጦታ ያገኘውን ሹመት መሰረት በማድረግ ወይም ትከሻ ያለውን ማዕረግ እንደ ቀበሮ የሚቆጥር አንበሳ እንደሆነ አንድ ማዕረግ ለአንድ
officer አንዳም አንድ ኮኮብ ሲሰጣ አንዳም በሳ ትከሻ ላይ እንደወጣ ነው እንደ ተቀመጠ ነው የምትቆጥረው ሁለት ኮኮብ ሲወለድ ሁለታም በሳ እንዳለ ቁጥረው ያ ከፍ ባለ ቁጥር ነው professional officer እንደዚህ quality officer quality የሚባል ነገር አለ እንዲህ አይነት ተራ ርካሽ ተግባር ውስጥ በምንም ተአምር አትገባም ኒውትራል በተቻለ መጠን ለመሆን ነው የምትጥረው ሙያ ግዴታ ነው የምትወጣው ህጉ ምን ይላል ብለህ ስለዚህ ይሄን ወደ ጎን በመተው ርካሽ ተግባር ውስጥ ኢንቮልቭ የሚያደርግ ከሆነ ያ ሰው ሲጀመር ያው ትልቁ ጥያቄ ቀደም ያልኩ አመጣጡ ባክግራውንዱ ምንድን ነው እንዴት ነው የመጣው ዘቦታ ላይ እንዴት መጣ የሚለው ማለት ነው ከዛ ሲቀጥል ደግሞ ራሱን ካረከሰ የሚያጠው ክብሩ ነው ስርዓት ይቀየራል ነገ ይወድቃል ነገር ግን ከመጠየቅ በታምር አያመልጥም በሰራ ወርኩሰት ወይም ደግሞ ለርኩሰት ተግባር በተባበረው መጠን ነገ በህግ ይጠየቃል ማለት ነገ ካግር ቢወጣ ዛሬ አላግባብ የተቀመበት ይሄ ዓለም አቀፍ የፖሊስ ድርጅት ኢንተርናሽናል ፖሊስ ኦርጋናይዜሽን ለእንዲ አይነት ቀልድ ስልጣንን መከታ በማድረግ ስልጣንን አላግባብ በመጠቀም abuse of power እና ስልጣን ላይ በነበረበት ዘመን ኢሰብአዊ ድርጊት በመፈጸም ያልተገባ ተግባር በህዝብ ላይ ወይ በግለሰብ ላይ ወይም በማህበረሰብ ላይ በመፈጸም እና ስራ ሲቀየር ካገር በመውጣት ማምለጥ በታምር አይቻልም። ዛሬኛ አፋችን ሞልተ እንደዚህ በድፍረት አኔ በግልጽ በኮንፊደንስ ማውሩ አይ ኖ ማይሰልፍ ራሴን በሚገባ ቃል በጣም አቃለሁ ለዛ ነው በድፍረት ማውሩ። ከዛ ግን ያልተገባ ተግባር የፈጸመ ሰው ለዛ ድርጊት የተባበረ ሰው ተደብ እንኳን አይደለም አደባባይ ሊናገር ተደብቆም አይቀርም ተደብቆ መኖር አይችልም በታምር ኢንተርፖል ያን ይፈልጋል ታያቱም ደስሞ ህይወት ጠፍቷል ንብረት ወድሟል ማህበረሰብ ተጨፍጭፏል ማህበረሰብ ከሚኖርበት ቀይ ተፈናቅሏል የሁሉ ሲሆን እያደበሰበሰ የዚህ ርካሽ ስርዓት አጎብጓቢና አባሪ ተባባሪ በመሆን በቀጥታ በወንጀል ድርጊት መሳተፍ ብቻ ላይሆን ይችላል የሚያስጠይቀው በህግ የሚያስጠይቀው በአባሪነት በተባባሪነት እንደዚህ አይነት የወንጀል ድርጊት ውስጥ ተባባሪ መሆን ወይም ደግሞ አባሪ መሆን ወይም ደግሞ ደጋፊ መሆን በዚህ ውስጥ ሚና ሮል መጫወት በህግ ያስጠይቃል ስርዓት ይቀየራል ነገ ግን በህግ ይጠየቃል ማንንም ሲጠየቃል በህግ ላለመጠየቅ አንድ በስርዓት ውስጥም ቢኖር እንኳን ሀገር ነው ህዝብ ነው የሚመራው በጥንቃቄ ህጉ ምን ይላል የሙያ ግዴታን በአግባቡ በዛ መስራት መወጣት ነው ከቅም በላይ ከሆነ በፍጹም አንዳንዴ ፍጹም አይመገደድ ቢኖር እንኳን ለቆ መውጣት ይቻላል ማለት ለቆ መውጣት ይቻላል ይሄ ነው ምለው ከጥያቄነት ማንንም ማምለጥ አይችልም አመሰግናለሁ ከልብ አመሰግናለሁ እንግዲህ በተለይ ብዙ ጊዜ ስርዓቱን መደገፍ ምናልባት ከኔ አካባቢ የወጡ ሰዎች ናቸው በሚል ይሄ የኦሮሞ ህዝብን የሚወክል አይደለም ቀደም ሲልም እንግዲህ ህዋት የትግራይ ህዝብን አይወክልም ብለን ለመናገር ሞክረናል ነገር ግን በህዝብ ስም ገዢ መደብ ላይ የወጡ ስልጣናቸውን ህዝብን መጠቀሚያ በማድረግ በህዝብ ስም እየነገዱ ያሉ ወገኖችን ቆማችሁ አስቡ ከእንዲህ አይነት ብልግና ከእንዲህ አይነት ማጅራት መችነት ውጡ አብይና ጓደኞቹ አገርን እንዲህ ባፍጢሟ እየደፉ አንዳንድ ሰው ይመስለዋል እንግዲህ እዚህ መናፍሻ ስለተሰራ የሆነ ነገር ስለተደረገ እዛ አገር ላይ ታምር እንግዲህ አገር እየፈረሰ ነው ማለት ይሄ ነው እንግዲህ አንድ ጋዜጠኛን ለማሰር አውሮፕላን እዛ ድረስ ሄዶ የወጣው ኢነርጂ የወጣው ብር የወጣው ገንዘብ እዚህ ወልቂጤ ላይ ግን ውሃ ያሉ ዜጎች ውሃ ማሰሪያ ገንዘብ አጥተው በሶስት ወጣቶች የነገ ተስፋ ያላቸው ልጆች በጥይት ሲገደሉ አማራ ላይ መከላከያ ሰራዊት አገር መጠበቅ ያለበት ደቡብ ሱዳን ድንበር ገፍቶ መጥቶ ሱዳን ድንበር ገፍታ መጣ አገር በተዋረደበት ዘመን ላይ መከላከያ ሰራዊቱን ማጅራት መቺ ማድረግ አንዳንድ በነገራችን ላይ የመይሶንን እጣ ይጠብቃቸዋል የሚባሉ አደግዳጊ ፖለቲከኞች ትላንትና ህዋት መከላከያ ሰራዊቱን ያንድ ብሔር መጠቀሚያ አድርጓል እያሉ ሲያናፉ የነበሩ ዛሬ ስልጣን የጎረሱና ወይም የስርዓቱ አደግዳጊ በመሆን መከላከያ ሰራዊቱን ስሙን አታጥፉ ይላል መከላከያ ሰራዊቱ ስም የማይጠፋው መከላከያ ሰራዊት ሆኖ ሲቆም ነው የፌደራል ፖሊስ ስሙን የማይጠፋው የፌደራል ፖሊስ ሆኖ ሲቆም ነው እንጂ የማጅራት መቺ ባለስልጣን መሳሪያ ከሆነ በሚገባው ልክ ነው መጠራት ያለበት አሁን አንዳንድ ኢዜማ ሰሞኑን ያወጣው መግለጫ ራሱን ትዝብት ላይ የሚጥልና ትላንት ኢዜማን ይመሩ የነበሩ ሰዎች እነማን ነበሩ ምን ነበር ሲናገሩ የነበረው የሚለውን አብሮ የሚያሳይ ነው ዛሬ ተባብረው የኢትዮጵያ ህዝብን እየወጉት ነው ኢዜማም ሆነ አብን የመሰሉ ሌሎች ድርጅቶች በተነጣፊነት ህዝብን በመግለጫ ለማዘናጋት እየሞከሩ የሆነች ደግሞ ወሳኝ ወቅት ደግሞ ስትመጣ ለህግና ለስርዓት አሳቢ መስለው የትኛው መከላከያ ሰራዊት ነው አሁን የኢትዮጵያን ህዝብ ሰላምና ደህንነት የሚያስጠብቀው አፋር በከባድ መሳሪያ ሲጨፈጨፍ ቆሞ ሲያይ ነበርና አብይ እንደግል ንብረቱ መከላከያን የትም አንልክም እያለ ሲያናፋ በነበረበት ሂደት ውስጥ ይሄ ነው ወይ መከላከያ ሰራዊት ለንጹሃን ያልደረሰ መከላከያ ሰራዊት ወገንን ከጥቃት ያልደረሰ መከላከያ ሰራዊት እና የፖሊስ ተቋሙንም በዚህ ደረጃ ያያወሩ ነው አንዳንድ ጊዜ አገር ይፈርሳል ሲባል አታማርቱ ይባላል ይሄው ሱዳን ውስጥ ሁለት ጀነራሎች ለስልጣን ግብግብ አድርገው አገሪቱስ ነጻና ገለልተኛ ተቋማት ባለመኖራቸው የደህንነቱንም የመከላከያ ሰራዊቱንም የፖሊሱንም ተቋም ለነሱ የፋሺስታዊ ተግባር ለነሱ የስልጣን ጥም
የተጠቀሙበት ነው። አየር ኃይሉን ሳይቀር እንግዲህ ከተማ ውስጥ ድብደባ እንዲፈጽም እስከ ማድረግ የገዛ ህዝባቸውን እያሸበሩ በየአቅጣጫው ሱዳናውያን መድረሻ ያጡበት ሂደት አለ። ነገ ኢትዮጵያ ያ የማይመጣበት ምክንያት የለም። እነዚህ ተቋማት በስነ ስርዓት እዛ ውስጥ ተቋም ውስጥ ያሉ ሰዎች አብይና ጓዶቹን ለማስደሰት የአብይና የጓዶቹን ፋሽስታዊ የተረኝነት እቅድ ለማስፈጸም የሚያደርጉት እንቅስቃሴ አገራቸውን ለማፍረስ እነሱም ተባባሪ የሆኑ ነው። እነዚህ ተቋማት ነጻ መሆን አለባቸው። የመገናኛ ብዙሃኑ አብይና ጓደኞቹ እንደልባቸው የሚያናፉበት እነሱ በጠገቡ ቁጥር በተረኝነት ስሜት ሳይሆን በአገር ሀብትና ገንዘብ የሚተዳደሩ ተቋማት ነጻና ገለልተኛ መሆን አለባቸው። የቅንጅት መሪዎች ፓርላማ ላለመግባት ቅድመ ሁኔታ ካቀረቧቸው ጉዳዮች አንዱ መከላከያው፣ ፖሊሱ፣ ደህንነቱ፣ ፓርላማው፣ ፍርድ ቤቱ ነጻ ይሆኑ የሚል ነው። ዛሬ እነዛ ሰዎች ምን እያደረጉ እንዳለ መቼም የኢትዮጵያ ህዝብ የሚታዘበው ነው። እንግዲህ የዘረኝነት ካርዳቸውን ኋላ ኪሳቸው አስቀምጠው ኢትዮጵያ ኢትዮጵያ ሲሉ ነበር። ዛሬ ኢትዮጵያ እየፈረሰች ባለችበት ኢትዮጵያዊ ነኝ የሚለው አማራ ጦርነት ተከፍቶበት ስለ ተቋም ይላሉ። የትኛው ተቋም ነው ኢትዮጵያ ውስጥ አሁን ያለው? የትኛው ተቋም ነው ከዚህ ከማጅራት መቺ ስርዓት ገለልተኛ ሆኖ ህግና ስርዓት እያስከበረ ያለው? እና ይሄ ለኢትዮጵያ ህዝብ ትዝብት እየቀረበ ያለበት ሂደት አለ። ነገር ግን የተወሰደው እርምጃ ቀደም ሲል ጠቅሼዋለሁ፣ መቼም አንገት እናስደፋለን፣ በህዝቡ ላይ ፍርሃት እንፈጥራለን የሚል ነው። እና ከዚህ ቀደምም በተለይ ምርጫ 97ን ተከትሎ ተመሳሳይ የአፈና እርምጃዎች ሲወሰዱ መጨረሻቸው እንግዲህ ሄዶ ሄዶ ህወሓትን ወደ መቀሌ የተሸኘበትና የደረሰባቸው ውርደትና ውድቀት የሚታወቅ ነው። እንዲህ አይነት እርምጃዎች አሁን ጋዜጠኛ ጎበዜ ሲሳይ ላይ የተወሰደው አይነት እርምጃዎች እነ ከሌን አንገት አስደፋን የሚለው የእነሱ ደጋፊዎች እንግዲህ ምድረ የኮንዶሚኒየም እርጥባን የተቀበለ ሁሉ እንደው ህግና ስርዓት እንዳለ አድርገው የሚያናፉበት እንቅስቃሴ በእርግጥ እዛ ህዝብ ላይ ፍርሃት ፈጥሮ እነዚህን ሰዎች በጉልበት ስልጣናቸውን ማስቀጠል ይችላሉ ወይ? እንደ ውይይታችን ማብቂያ ብናደርገው። ቴንክ ዩ ሀብቴ፣ በጣም አመሰግናለሁ። ጥሩ ገልጸዋል፣ በእውነት አደንቃለሁ። ያንን ታሪክ ይገርማል። በጣም ታሪክ ራሽን እኔ ፐርሰናል አታደርግብኝና አትውሰድብኝ እንጂ እኔ ያኔ በ1998 ዓ.ም እጅግ በጣም መወደውን ሙያ ስለቅ ለደሞዙ ለምናምን አይደለም የሚቆጨኝ፣ ምናልባት እንደዚህ በጣም ለሙያው ከነበረኝ ፍቅር አንጻር ነው ማውራ። በጣም ከባድ ፍቅር ነበረ ለሙያው። ምንም ሆን ከምትለኝ ከበዛው ብቀጥል እንደ ሙያ እርካታ ከዛ የበለጠ ሙያ የሚያረካኝ ነገር አልነበረም ለኔ። ነገር ግን ያኔ ቅንጅት እንዳልከው አመራሩ ሲታሰር የአዲስ አበባ ህዝብ ከ40 ሺህ በላይ በየጦር ካምቦ በቤተ መንግስት ዘመን ኢትዮጵያውያንን መለዮ ለባሽ ውስጥ ለማሰልጠና የተገነበውን ደዴ ጦር ላይ እነ መስሎ እነ ሁርሶ እንደዚህ አይነት ቦታዎች ያኔ ሁሉም ጋር ተወስዶ ታስሯል ባይባልም ጦር ላይ ሄዷል፣ ደዴሳ ሄዷል። የአዲስ አበባ ህዝብ 40 ሺህ ምናምን ሸዋሮቢት ተወስዶ ታስሯል፣ ዝዋይ ታስሯል ምናምን በማስ ማለት ነው። ይህ ሁሉ ሲሆን 40 ሺህ ማለት ከዛ 40 ሺህ ውስጥ የአእምሮ በሽተኛ ሁሉ አለ፣ ብታምንም ባታምን። እናቶች አሉ፣ ባሏ በመጥፋቱ ሚስት ታስራለች፣ 9 ቀን ታስራ እጅግ እንድለቅ ያደረገኝ እኔ በቃ ያን በማየቴ ነው። ለመጀመሪያ ጊዜ በአዲስ አበባ ፖሊስ ታሪክ ውስጥ ለመጀመሪያ ጊዜ እንደዚህ አይነት ዲስክሪፐንስ ያለ አየሁኝ። በጣም ይሄ ብሩተን ነው ለኔ። ባል በተጠረጠረበት ወንጀል አይደለም የፖለቲካ ባል ስለሆነ ማለት እሱን በወቅቱ መያዝ ባለመቻሉ እንግዲህ የቅንጅት አመራር ሊሆን ይችላል ሚስትየዋን በሌሊት አፍኖ በማምጣትና በማሰር የደህንነት ተቋሙ ባደራ ፖሊስ እንግዲህ እኔ የምሰራበት የፖሊስ መምሪያ ውስጥ አምጥቶ አስቀመጣት። ያለቃኝ ጠየኩት፣ እንዴት እንደዚህ ይደረጋል ምናምን። ዋይ በቃ መመሪያ ነው ከበላይ መጣ እንትን ነው እንደዚህ። ሰራዊቱ ነበረ ቁርስ ምሳ እራቷን የሚሰጣት ታምነኛለህ? ሰራዊቱ ነበረ ቁርስ ምሳ እራት የሚሰጣት ለዛች እናት ማለት ነው። ከ9 ቀን በኋላ ግን ሂጂ በቃ ብለዋት ሲሄዱ የሚገርም ኢንሲደንት ነው። እኔ ደግሞ ቤቴ ቆይቼ ለሆነ ለስራ ወጥቼ ዩኒፎርም አልነበረኝም። ዩኒፎርሜን ቢሮ ሰቅዬ በሲቪል ነበር የወጣሁት። ወደ ቢሮ እየተመለስኩ መሀል መንገድ ላይ ያገኘዋል። የለቀቋት ሰዎች በረንዳ ላይ ቆመው ያያዋታል። እኔንም ስታናግረኝ ያሉ እኔ አውቂያታለሁ፣ እሷ ግን አላወቀችኝም። ለምን? እኔ የለበስኩት ሲቪል ስለሆነ በፍጹም አልመጣሁላት። በዩኒፎርም የምታውቀኝና በሲቪል እኔን የምታውቀኝ አንድ አይደለም። ተለየሁባትና ይቅርታ የኔ ወንድም፣ እኔ ወደ አስመራ መንገድ ነበር መሄድ ምፈልገው ወደ መገናኛ እና አስመራ መንገድ ቤት በኩል ነው ማገኘው አለች። ብታምንም ባታምን አልኳት። በቃ በመጀመሪያ እንኳን ወጣች ደስ ብሎኛል፣ እንደዚህ ስላየሁሽ መልካም። በዚህ ጋር ትሄጂና እንዲህ ብዬ እኔ አቅጣጫ አሳየኋት። ላደርግ የምችለው እሱን ብቻ ስለሆነ እኔ በልብ ግን ምን ተሰማ ብትለኝ፣ አቅፌ በዛ ሰዓት ብስማት ያችን እናት ደስ ባለኝ። አላግባብ 9 ቀን ሙሉ ታስራ እኔ እንድለቅ ያስገደደኝ አንድ ነገር አንዱ ይሄ ነው፣ በሰዎች ላይ ያየሁት ግፍ ማለት ነው። ዊች ዋዝ ቨሪ አንነሰሰሪ በጣም እና ከዛ ሄደች። ያቺ ሴት በህይወት ካለች ስለ እኔ ትናገራለች። እውነቴን ነው የምነግርህ። ከዛ በኋላ እንግዲህ እንደ ያንን ግፍ ስላየን ለቀን ወጥተናል። እኛ ለማለት ፈልጌ ለቀን ወጣን። በቃ በግል ላይ የደረሰብኝ ነገር የለም። ከዛ በኋላም ከኔ በኋላም ብዙዎች ለቀን ወጥተዋል። እኔ ምናልባት የመጀመሪያ ስለሆንኩ ነው የማወራው እንዲህ አይነት ዲስክሪፐንሲ በማየታቸው ማለት። አሁንም ያኔ እንግዲህ አስብ፣ በጣም ልጠቅሶ መፈልገው አሁን የጠቀስካቸው ሰዎች የቅንጅት አመራር የነበሩ ሰዎች ናቸው። እኛ ዋጋ የምንሰጣቸው እንደ ፖሊስ መኮንን ሳይሆን እኔ እንደ ዜጋ ዋጋ የምንሰጣቸው ክብር የምንሰጣቸው ለህዝብ ሲሉ እንዴት ይህን ያክል ዋጋ ይከፍላሉ። እኛ ደግሞ በሙያችን
ይሄን ስርዓት ለቆ ለመውጣትና በመቀው በቃ አትሊስት በቃ ማረግ የምችለው ነው ይሄንን ብቻ ስለነበረ ያን መልቀቅ እና መውጣት በቃ አንስ አገሬ አንድ ቀን ትፈልገኛለች ነው አገሬ በክብር በፍቅር አንድ ቀን ትፈልገኛለች አገሬ ዲሞክራሲ በሆነ ስርዓት ስትመራ ሪጋርድለስ ኦፍ ኤኒ ቤኔፊት ማለት ነው እንደዚህ ቤኔፊት ምናምን ቢይሳል ገብቼ ለሀገሬ እና ለህዝብ እሰራለሁ ብያስብ ነበር እነኚህ ሰዎች የከፈሉት መስዋዕትነት በዛ ጊዜ ዋጋ ሰጥቼው ማለት ነው ዛሬ እነሱ ሰዎች ተሸብልለው ያኔ ልደቱን ይከሱ ነበር እነሱ ያኔ አገዛዙ ምን ይል ነበር ነው ራችን ላይ ማቀው አንድ ሚስተርም ነገር በዚህ የኢትዮጵያ ህዝብ የሚስማይና በጣም አገዛዙ ውስጥ የነበሩ ይሄ ሴኩሪቲ አፓራተስ ላይ በጣም ቆልፍ ቦታ ላይ የነበሩ ሰዎች ልደቱ በጣም ያበሳጫቸው ነበር በጣም የምር አሁን እንደሚባለው አለ በጣም ይበሳጩ ነበር መጀመሪያ ላይ አስተውሳለሁ ከዛስ እንግዲህ በሆነ በምን መንገድ እሱ እግዚአብሔርና ራሱ ልደቱ ነው የሚያውቀው ከዛ እንዴት እንደተግባቡ ማለት ነው ወይም እንዴት እንደተስማሙ እሱ እግዚአብሔር ነው የሚያውቀው ከዛ ምን ማለት ጀመሩ ያ ልደቱ አደባባይ ላይ ኮመግደን እንችላለን ነገር ግን ልደቱ አደባባይ ላይ የምንገለው ሺህ ልደቱ ይወጣብናል ይመጣል ይበቅላል ስለዚህ እንደዛ ከመናረግ ልደቱን ማሸበል ነው ነው ይሄን ቃል ባይጠቀሙትም እነሱ ልደቱን እኛ ወደኛ መገልበጥ መቻል ለኛ ትልቅ ክብር ነው በቃ ከዛ በኋላ የኢትዮጵያ ህዝብ ደግሞ ምን ያገኛሉ አድቫንቴጅ እነሱ ሁለተኛ ማንንም እንዳያምን ያደርጋሉ ይሉ ነበር ለይ እጅግ በጣም ይሄ ሁሉ በጣም ያሳዝነኝ ነበር እውነት ለመናገር ዛሬ የኢትዮጵያ ህዝብ ያመናቸው ነው ዋጋ ሰጣቸው ሰዎች እንታገላለን እስከ ኤርትራ በራ ግብተናል ክብር ጥሶች ነው የነበሩ ሰዎች ዛሬ በዚህ ደረጃ ስራቱ ላይ ሄደው መለጠፍ በዚህ ደረጃ ማለት ነው ምንደኛ ይሆናሉ ብዬ በፍጹም በእነሜም በሆነም አልጠብቃቸውም አልገምታቸውም ነበር እግዚአብሔር ያሳየኝ ያ ያኔ ያልታመነው ልደቱ ዛሬ ያው እንግዲህ ለእውነት እየተናገረ ነው ያለው እኛ የኢትዮጵያ ህዝብ ያመናቸው ያከበራቸው ሰዎች ተሸብለው ዛሬ ምንደኛ ሆነው ምን እየሰሩ እንዳለ ያመጣቀው ነው መግለጫውንም ያየው ነው ያሳፍራል ያሳዝናል ብሎ እናለፈው ያሳዝናል ብለን እናለፈው ከዛ ውጪ ግን ያነሳውን ነጥብ የተወሰነ እንደማጠቃላይ እንደው ለማለት ያክል ታሪክ ይቀየራል እውነት ለመናገር ታሪክ ይቀየራል ምንጊዜም ግን የሰው ልጅ ነፃ የሚያወጣው በተመደበበት ሙያና ኃላፊነት መልካም ነገር ሰርቶ ማለፍ ነው ስርዓትን አገዛዝን እኔ እንዴት ነገስ ለመቀየር የኢትዮጵያን ታሪክ ይብዛም ይነስም የሚያውቁ ሰዎች በአቤታዊ መንግስት ጊዜ የነበረው ነገር ለእኔ ትምህርት ነው ለልጅነቴ ማለት ነው የተከበሩ ሰዎች ታስረዋቸዋል እውነት ነው ነገር ከዛ በኋላ እነሱ ያውም ምንድን ነው ንክኪ እያሉ አንድ ነገር ሳይቀር በወረንጦ ልቅሞ ነው ያሰሩት ወያኔዎች ማለት ወያኔ ያሰረው በአቤታዊ መንግስት ጊዜ ይሰፋ ነበር ንክኪ ነው እያለ አንድ ነገር ሳይቀር እኔ በጣም ያሳፍራል አንዳንዴ ሳስበው እነሱ ግን ቀደም ባልከው የዛሬ 5 አመት ለውጥ የተባለው መጠን ለውጥ የተባለው ነገር ሲመጣ በሚገርም ሁኔታ እስከዛሬ ያው በይቅርታ ምናምን ተብሎ እኔ ያሻግራቸዋለሁ እየተባለ እንደኛውም በሙሉ ከመላለም ላይ በእውነት ነው ማውራ እንደ ማግኔት ማለት ነው እየለቃቀመ ይዘው ገብቶ ሳይበቃ እንደዚህ አይነት ራሱ ወደ ከፍተኛ አጥፊነት ከፍተኛ አፈንጋጭነት አገዛዝ ቁንጮ ላይ ተቀመጠ ሰው ወደ ከፍተኛ አፈንጋጭነት በመቀየር ምንደኛውን ደግሞ ለዚህ ተግባር መጠቀም መቻሉና ዛሬም ያለባነኑ አንዳንድ ሰዎችን ስታቸው በጣም ያሳዝናል ትናንት ከነሱ ጋር እንታገላለን የነበሩ በፖለቲካም በጋዜጠኝነትም የነበሩ ሰዎችን ማንነታቸውን እየቆጠሩ እግዚአብሔር ያሳይ ማንነታቸውን እንደዚህ ፈልገው በግልጽ ለመናገር አማራ የሆኑትን ብቻ አሁን ኢትዮ 360 ላይ ያሉትን እያቸው በዘር ቆጥሮ ማለት በነጥብ በዘር ቆጥሮ ከሱ በእውነቱ ፍሬቢስ ነው ምንም የሚያመጡት ነገር የለም ምክንያቱም ውሸት ነው በመጀመሪያ ደረጃ ነገር ግን ለኖሚናልም ቢሆን ለይስሙላም ቢሆን እንኳን እንዴት ዝም ብለ አለም እየሰማ በነገድ ደርድረ ማለት ነው ልክ እንደነሱ ስልጣን ወታደራዊ ተቋሙን በቁጥጥራቸው ስር ሲያደርጉ እያንዳንዷን ቁልፍ ቦታ ትናንት ወያኔ ሲወቅሱ ነበረ እነሱ እንዴት በራሳቸው ሰው ብቻ ያ አካባቢ ደረድር ነበር እነኚህ ደግሞ እንዴት አጠና እንደሚደረድሩ ያየነው የተመለከትነው ነገር ነው እና ክስም ለመመስረት ደግሞ ጋዜጠኛ ፖለቲከኛ ነጋዴም ሲያስሩ እና ከጨዋታ ውጭ ለማድረግ ሲፍጨረጨሩ በነገድ ማርጂናላይዝ እያደረጉ ይሄ እኮ ጀኖሳይድ ነው ኖት ኦንሊ አት ስቴት ሌቭል አት ኢንተርናሽናል ሌቭል ማለት ነው አት ኢንተርናሽናል ሌቭል ኢትዮጵያ የሆኑ ይህን አገዛዝ የሚቀውምን ማንኛውንም ግለሰብ ጋዜጠኛ ፖለቲከኛ አገር ውስጥ ያለ ውጭ ያለ አት ኢንተርናሽናል ሌቭል ማለት በነገድ ማርጂናላይዝ አድርገው ሌቭል በማድረግ በነገድ በሽብር ክስ መክሰስ ምናምን አለም ይስቅባቸዋል ብዬ ነው ማለት በጣም ይስቅባቸዋል ኢንተርፖል መስማ የለውም እንደዚህ አይነት ነገር በጣም ከአላማው ጋር በፍጹም የሚገናኛል ኢንተርፖል የተቋቋመለት አላማ በግልጽ የተቀመጠው 1 2 3 4 5 ብሎ መጥቀስ ይቻላል ቀደም የተወሰኑን ጠቅሰዋል በየጊዜው በ2019 የወጡ አፕዴት የተደረጉ በተለያዩ ሴሽኖች አፕዴት ራሳቸውን እያደረጉ እያስተካከሉ ነው የሄዱት የመጣው ድርጅቱ የመጣው እና እንደዚህ በአለም አቀፍ ደረጃ ነገድ አማራ እያሉ ጋዜጠኛ ፖለቲከኛ ተቃዋሚ ፖለቲከኛውን የማንኛውም የፖለቲካ ፓርቲ አማራ ከሆነ ያስራሉ አሁን ምንድን ነው እሱ የባልደራስ ምክትል ፕሬዚደንት ታስረዋል አንዷ ማናት አስቴር ወይም ቀለብ የምትባል እንደዚሁ ታስራለች ታስራ ተፈታለች ምክትል ፕሬዚደንቱ ወይም ደግሞ ዋናው ሆነዋል መሰለኝ አልተፈቱም እሳቸው እንድታፈኑ እንድታስሩ ነው ያው ታስረው ተፈተዋል እሳቸውም ተፈተዋል ኦኬ በጣም ጥሩ እና እንደዚህ አይነት በእውነት ያልተገባ ተግባር መፈጸም በነገድ ምናምን ክስ መመስ
ማስረት በነገድ ሰው ማሰር በነገድ የባንክ አካውንት you know deactivate ማረግ ከንግድ እንቅስቃሴ እንደዚህ ብሎክ ማረግ ወደ ሀገር ማለት ወደ ሀገሪቱ ዋና ከተማ እንኳን አይደለም የኢትዮጵያ የአፍሪካ ዋና መዲና ናት የምትባለው ኢትዮጵያ ቀደም የዲፕሎማሲ ነገርን ማስተላል የጀርመን ቻንስለርን የመሰለ በጣም የተከበረ ሀገር ኢትዮጵያ በታሪክ ለመጀመሪያ ጊዜ ነው አንድን ሀገር መሪ እንደው አንድን ሀገር መሪ ሀገሪቱ ጦርነት በአዲስ አበባ ከተማ ውስጥ ጦርነት የለም ስለዚህ በውጭ ጉዳይ ምክትል ሚኒስትር ወይ ሚኒስትር ዴታ ደረጃ መቀበል ራሳቸው ክብራቸውን ነው በአደባባይ ያረጋግጡት እንጂ ጀርመን ክብር የሚነካ አይመስለኝም ኢትዮጵያ በአለም ላይ ካለው የኮር ዲፕሎማቲክ እንደዚህ ዲፕሎማሲ ታሪክ ውስጥ ኢትዮጵያ ከአፍሪካ አንደኛ ናት በዲፕሎማሲ ታሪክ ውስጥ አፍሪካ ህብረት ኢትዮጵያስ መቀመጥም ምክንያት እሱ ነው ኢትዮጵያ ነጻ ሀገር ነች በአፍሪካ በቅኝ ግዛት ያልተያዘች ሀገር ነች ብለን ስንል ዲፕሎማሲውን እነ ጣሊያን አሁን አንደኛ ጦርነትም ቢኖር ሁለት ጊዜ የካቲት 1888 ብንዋጋም እንደገና ደግሞ ከ1928 እስከ 1933 ዓ.ም ድረስ ብንዋጋም ዲፕሎማሲውን በመጀመሪያ ደረጃ ጣሊያን አንደኛ ነች ሁለተኛ ፈረንሳይ ነች ሶስተኛ እንግሊዝ አራት አሜሪካ አምስት ቤልጅየም ስድስት ቱርክ ሰባት ግብጽ ስምንት ግሪክ ዘጠኝ ቼክ 10 ራሽያ 11 ስዊድን 12 ቱርክ 13 ዩጎስላቪያ አሁን እንግዲህ የዲፕሎማሲውን ነገር ምንድነው ያው ለዚህ ተቋማት ያልነው ለዚህ ነው አንዳንድ ጊዜ ቀደም ሲል በጥናት ወደፊት ይቀርባል በደርግ ጊዜ የነበረው የፍትህ ስርዓቱ በተለይ እንግዲህ የቀሽብር ጊዜ ነበር ወታደራዊ ፍርድ ቤቶች ምን ሲሰሩ እንደነበር ይታወቃል ነገር ግን በሲቪል አስተዳደር ውስጥ በሲቪል ፍርድ ቤቶች አካባቢ የደርግ ፖሊሶች በደርግ ስርዓት ውስጥ የነበሩ የፖሊስ አባላት ፍርድ ቤትን በምን ደረጃ ያከብሩ እንደነበር የፍርድ ቤት ውሳኔ ምን ያህል ተጽዕኖ እንደነበረው በርካታ ተማሪዎች በተለይ ብዙ ጥናት ሊሰራበት የሚገባና ጠበቃ በበወርቄ በኋላ ቀደም ሲል ዳኛ የነበሩ አቃቸዋለሁ ነው በሚያስገርም ደረጃ ብቃት የነበረበት የፍትህ ተቋማት ነበር ፍርድ ቤት ከሄደ አንድ ሰው ደርግ ያስራል እንጂ ፍርድ ቤት ሳይቀርብ ፍርድ ቤት ካቀረበ በኋላ ፍርድ ቤት ይለቀቅ ያለውን ሰው ማያስርበት ሂደት ነበርና ውጭ ጉዳይ አካባቢም ያለው እንደ ልጅ ናቸው እንግዲህ አብይ አህመድ ልጅ ነው የሚባለው አንዳንድ ጊዜ ጭንቅላቱንም ጤንነት የሚጠራጠሩት ሰዎች ለዚህ ነው ምክንያቱም ውጭ ጉዳዩንም ደርቦ መስራት ይፈልጋል አምባሳደር መሆን ይፈልጋል አትክልተኛ መሆን ይፈልጋል እሱ ሁሉ መሆን ይፈልጋል እንደ ሲኒማ አክተርና በዛ ምክንያት እንግዲህ ኬንያ እንደተባለው ነው ባለፉት 5 አመታት እድሜ ለነዚህ ጠባቦች ስልጣን ላይ ከወጡ በኋላ ያገሪቱን ዲፕሎማሲ ባፍጢሙ ተክለውታል ኬንያ ትልቅ ቦታ ያገኘች ነው ትላንትና ኢትዮጵያ ነበረች በአፍሪካ ቀንድ ትልቅ ዲፕሎማሲያዊ ርምጃ ነበረው እንግዲህ ህዋት ምንጠላባቸው ብልግናዎች ካናዎች በጣም ብዙ ነውሮች አሉ በዲፕሎማሲ ደረጃ ግን እነሱ የነበሩበት ዘመን በዚህ ደረጃ አልዘቀጠም ይሄንን መካድ አይቻልምና የጀርመን ቻንስለርም የአሜሪካ ውጭ ጉዳይ ሚኒስቴርም ኬንያ መጀመሪያ የሚሄዱበት ነገር ኬንያ ያላት የዲፕሎማሲ ደረጃ ስለጨመረ ነው ኢትዮጵያን ባፍጢሟ ስለደፈዋት ነው ስለዚህ ይሄን ነው ማስተካከል ያለብህ እንጂ ቤትህን የሰው ሀገር መሪ ሲመጣ ምክትል ሚኒስትር ዴታ ተላከ ደመቀ መኮንን ሄደ ይታወቃልና ምናልባት የደረሱበት ግራ መጋባትና እንደልጅ ስለሚያረጋቸው ልክ ጢባጢቦ የሚጫወት ጎረምሳ እኮ ነው መስለው ሰውየው በየአደባባዩ የሚናገረው ነገር አሁን የኢትዮጵያ ህዝብንም መሳደብ ጀምሯል እንግዲህ መጨረሻ ታስታውሳለህ ጋዳፊ በአረቦች አካባቢ ከልቢ ማለት ውሻ በጣም ነውር ነው እና በአደባባይ ላይ ተቃውሞ ስለተነሳበት አደባባይ ላይ ወጥቶ የተቃዋሚዎቹን ከልቢ ብሎ በኋላ ላይ በነሱ ባህል ደግሞ በጣም ነውር የነበረ ግብረ ሰዶም ሳይቀር በአደባባይ ፈጽመውበት በተዋረደ ሁኔታ እንዲገደል የተደረገበት ምክንያት እንደዛ ሲፎክር የነበረ ያ ሁሉ አጃቢ የነበረ አይጥ ይመስል ትቦ ለትቦ የተሽለኮለከበት ዋናው ምክንያት ህዝቡ ጋር የፈጠረው ቁጣ ነው ህዝቡ ጋር በገዛ አፉ በገዛ ብልግናው የፈጠረው ቁጣ ነው ከዛ በኋላ ሌሎች አገሪቱ እንዴት አደረጓት የሚለው ሌላ ነገር ነው ግን ጋዳፊ ህዝቡን የገዛ ህዝቡን በነሱ ባህል ነውር የሆነ ውሻ ብሎ ተሳድቧል በአደባባይና አብይ አህመድ ሰሞኑን የኢትዮጵያን ህዝብ መሳደብ ጀምሯል ዞሮ ዞሮ እንግዲህ ያሉትን ወደፊትም ወቅታዊ ሁኔታዎች እናያለን እንደው በዚህ አጋጣሚ ከህዝባቸው ጎን መሰለፍ የሚፈልጉ ህግና ስርዓት ማክበር ለሚፈልጉ የህዝባቸው ነገር ለሚሰማቸው ተቋሙ እንደ ተቋም እንዲቀጥል የሚፈልጉ አገር እንዳትፈርስ የሚፈልጉ በአማራ ብሔር ተወላጆች ላይ ያነጣጠረ ይሄ ፋብሪኬትድ የሆነ የፈጠራ ክስና ይሄን ተከትሎ እየተወሰዱ ያሉ በየእስር ቤቱ የብልግና እርምጃዎች የጭካኔ እርምጃዎች ሁሉ እንደሚያስጠይቅ ለሚያውቁ ኢትዮጵያን በተለይ መረጃ ከመስጠት ጀምሮ ምን ማድረግ አለባቸው እዛ ተቋም ውስጥ ያሉ በዚህ አጋጣሚ የምታስተላልፈውን ጥሪ ሰምተን ውይይታችንን አብቃ መልካም አብቴ ወደዚህኛው የመጨረሻ ነጥብ ከመሄድ የሚጣ አንድ ነጥብ እዚህ ጋር
አኔ እናንተ አሁን እየተነካከረን ባለበት አንዳንድ ነገር እያየሁ ነበር። ለምሳሌ ኢንተርፖል ከሚሰራቸው ትልልቅ ስራዎች መካከል የተወሰኑትን እስኪ ለአድማጭ ለአንተ ብቻም ሳይሆን ለአድማጭ ለመግለጽ ያክል የዓለም አቀፉ ኢንተርፖል የፖሊስ ተቋም ዓለም አቀፍ ከባድ ወንጀሎች፣ ከባድ የሽብር ጥቃቶች፣ የአደንዛዥ እጽ ዝውውሮች፣ ትላልቅ ባዮሎጂካል እና የኬሚካል ጅምላ ጨራሽ መሳሪያዎች፣ ከዚህ ጋር በተያያዘ እንደዚህ አይነት መሳሪያዎች ዝውውርና ሽያጭን፣ ዓለም አቀፍ የዘር ማጽዳት ወንጀል ፈጻሚዎችን፣ የባርነት ሽያጭ፣ የሂማን ትራፊኪንግ፣ የህፃናት የሴቶች ዝውውር ለብቻ እንደሚሰራ የሚታወቅ ነገር ነው። ከዚህ ውጪ አንድ ሚስኪን ሀቀኛ የህዝብ ልጅ ሆነን ጋዜጠኛ ይዞ ከኢንተርፖል ጋር በመተባበር በቁጥጥር ስር አዋል ነው ብሎ ማለት እንግዲህ ሰው ልጅ ውርደትን እንግዲህ አገዛዝ ውርደትን ሲናፍቅ ምን ልታደርገው ትችላለህ? በጣም ያሳዝናል። ይህን ነው ማለት የምችለው። ከዛ ውጭ ግን ያነሳውን ጥያቄ ለመመለስና ለማጠቃለል በእኔ በኩል ባለፈውም ጠቅሼዋለሁኝ፣ በተቻለ መጠን በእንዲህ አይነት ተቋማት ውስጥ ኤኒ ሴኪሪቲ አፓራተስስ አገዛዝ ሲዘግት፣ አገዛዝ ወደ ነውር መፈጸምን ሲለማመድ፣ አገዛዝ ስልጣን ሲባልግ ማለት የአገዛዝ ቁንጮዎች ማለት ቁንጮ ኃይሎች በስልጣን በጣም ሲባልጉ እና እንደዚህ በራምፓት ኮራፕሽን የአገሪቱን ብሔራዊ ሀብት መበዝበርና መዝረፍ ሲጀምሩ ሲለማመዱ የሚጠቀሙት የሴኪሪቲ አፓራተስን ነው ማኒፕሌት የሚያደርጉት። ማለትም የጸጥታ ተቋሙን የጸጥታ ተቋማትን ማለትም መከላከያ ሰራዊትን፣ የፖሊስ ሰራዊትን፣ ደህንነቱን እነኝን ሶስት ተቋማት ይጠቀማሉ። እነኛ የጀርባ አጥንት ናቸው። እነኝ ለአንድ ሀገር መንግስት ማለት የጀርባ አጥንት ናቸው። ባክቦን ኦፍ ኤኒ ሬጅም ማለት እነኚህ ውስጥ የሚሰራ ሰው ደግሞ የሰለጠነ ሰው ነው። እውነት ለመናገር ማለት በአብዛኛው ሰልጥኖ ዝም ብሎ አይደለም የሚሰራው። የሰለጠነ ሰው ደግሞ በደንብ ያውቃል፣ በደንብ ያውቃል ማለት። ስለዚህ ጥቂት እንባዎች ቅድም የጠቀስናቸው ካልሆነ በስተቀር አብዛኞቹ የዕለት ተዕለት ስራቸውን ሰርተው የሚፈለገውን ሰርቪስ ሰጥተው በሰላም ወደ ቤታቸው መሄድ የሚፈልጉ ናቸው። ህዝብ አላቸው። ከህዝብ አብራክ ነው የወጡት። ለቤተሰቦቻቸው፣ ለማህበረሰቡ፣ ለወጡበት ማህበረሰብ ያዝናሉ፣ ያስባሉ። ነገር ግን ጥቂት እንባዎች ከላይ ፊት የሚሉ ቁጭ የሚሉ የዛ እርካሽ ስራ ጥቅመኞች ግን ህሊናቸው ይታወራል። በህግ ማስከበር ስም ያልተገባ ተግባር መፈጸም፣ የጭካኔ ተግባር መፈጸም፣ ይሄ የተለመደ 27 ዓመት የሚያየ ነው። አሁንም የቀጠለ ነው። የ32 ዓመት የጭካኔ ተግባርና ታሪካቸው ነው፣ ታሪክ ነው ማለት ነው። ስለዚህ በዚህ ውስጥ ያሉ ኤኒ በማንኛውም የጸጥታ ተቋም ውስጥ የሚሰሩ የጸጥታ ሰራተኞች ጊዜም መጠንቀቅ አለባቸው። አንድ በምንም አይነት የወንጀል ድርጊት ውስጥ ኢንቮልቭ ላለማድረግ ህግን አስከብራለሁ የሚል ሰው ህግን ለማስከበር ራሱ ህግን ማክበር መቻል አለበት። በመጀመሪያ ደረጃ ህግን ለማስከበር ህግን መጣስ ሳይሆን ያለበት ህግን ማክበር ነው ያለበት አንድ ሰው ማለት ህግን ለማስከበር። ስለዚህ የወንጀል ድርጊት ውስጥ ራሳቸው የሚገቡ ከሆነ ህግን ማስከበር አይችሉም፣ ከተጠያቂነትም አያመልጡም። ይህ የሚታወቅ ነገር ስለሆነ ለብልህ አይመከርም፣ ለአዋቂ አይነገርም በመሰረታዊነት ማለት። ነገር ግን መጠንቀቅ አለባቸው ራሳቸውም ወንጀል ድርጊት ውስጥ እንደዚህ የከፋ የወንጀል ድርጊት ውስጥ እንዳይገቡ መጠንቀቅ አለባቸው። በተቻለ መጠን ያንን በቻሉት አቅም ያን ለማስቀረት ያላቸውን ኃላፊነትና ስልጣን ተጠቅመው እንደዚህ አይነት የጭካኔ ተግባራት እንደዚህ ብሩዛል አክት ማለት ነው ሩዝለስ አክት እንደዚህ አይነት በጅምላ እንደዚህ መጨረሰው አትሮሲቲ የጅምላ ጭፍጨፋ ያየነው ነው። በዚህ 5 ዓመት እንዲህ አይነት ነገርን ማስቆም ወዲያውኑ ማስቆም፣ በዛ ድርጊት የተሳተፉ ሰዎችን በአግባቡ በቁጥጥር ስር ማዋል፣ እነኚህ በእንዲህ አይነት የጭካኔ ተግባርና የወንጀል ድርጊት ውስጥ የገቡ ሰዎችን በአግባቡ በወረንጦ ለቅመው በመያዝ ለህግ ማቅረብ ነው ከነሱ የሚጠበቀው እና ተገቢ ቅጣት እንዲያገኙ ማድረግ። ከዛ ባሻገር ግን ራሳቸውን ነገ በህግም ሆነ በታሪክ የሚያስጠይቅ ነገር ውስጥ መግባት የለባቸው መጠንቀቅ አለባቸው ነው። ማስረጃን በተመለከተ ደግሞ ከአቅማቸው በላይ የሆነ ሆኖ እንኳን እንዲህ አይነት ድርጊት ቢፈጸም እዛ ውስጥ ኢንቮልቭ እስካላደረጉ ያ ድርጊት የተፈጸመበትን ሰዓት በማን ላይ እንደተፈጸመ እነማን እንደፈጸሙ ስምንቱ ወርቃወርቅ ጥያቄ በሚመልስ መንገድ የሰለጠኑ ሰዎች ናቸው ብያለሁ። አሁን ለአዋቂ መንገርና ማስተማር በጣም ይከብዳል። ለዛ ነው እና ስምንቱን ወርቃወርቅ ጥያቄ በሚመልስ መንገድ እነሱ ያውቁታል ምን ማለት እንደሆነ። በጥንቃቄ በስነስርዓት ማስረጃውን መሰብሰብ ነገ ታሪክ ይቀይራል። የታሪክ ምስክር ናቸው። በስነስርዓት ነገ በኩራት ያወሩታል። ሀዘናቸውን፣ ስሜታቸውን ተምራት ነገር የደረሰበትን ሰቆቃ በግሉ እንዴት እንደሚያወራው እንዴት እንባ እንደሚተናነቀው እንደሚያወራ በቅርብ ቀን ያየ ነው ነው አይደል? ልክ እንደዛ ሁሉ ነገ ያዩትን የተመለከቱትን ማስጣል ሳይችሉ ከአቅማቸው በላይ በሆነ ምክንያት ማስጣል ባይችሉም እንኳን ያን ድርጊት ማን እንደፈጸመው እንዴት እንደተፈጸመ ለኢትዮጵያ ሕዝብ ይህንን ሬቭል አውት ማድረግ ወይን ዘ ታይም ከምስ እጅግ በጣም ታላቅ ነገር ነው። ታላቅ ታሪካዊ ግዴታ ነው ማለት። ስለዚህ በአግባቡ ፋይል ማድረግ፣ ማስረጃ በአግባቡ መሰብሰብ፣ ወይ ጊዜ መጠበቅ፣ ካልሆነ ደግሞ በጣም ታማኒ ነው ለሚል እንዳንተ አይነት ጠንካራ ቫይብራንት ሚዲያ ለህዝብ በእውነት ለቆመ ሚዲያ በሀገር ውስጥ የሚሆን በውጭ ያንን በአግባቡ መረጃውን ማስተላለፍ እና መስጠት እና ህዝብ እንዲያውቀው ማድረግ በወቅቱ በጊዜው ማለት ያደረገው ምንና ያደረ ዜና አንድ ነው እንደሚባለው በወቅቱ ሁሉ ነገር ሲገለጽ አንድ እንዲህ አይነት ድርጊቶችን የበለጠ ለመከላከል ይረዳል። ካልሆነ ደግሞ ነገ እውነተኛ ፍትህ በዛች ሀገር ስር በዛ ሰማይ ስር ሲሰፍን እንዲህ አይነት ድርጊት ውስጥ የተሳተፉ ሰዎች
ሰዎችን ለይቶ ለህግ ለማቅረብ ያስችላል። ስለዚህ በአግባቡ ፋይል ማድረግ ማስረጃ በአግባቡ መሰብሰብ ተቻሉ ለተገቢ ነው ለሚሉት ሚዲያ እና ሰብአዊ መብት ተቋማት ዓለም አቀፍም የሆኑ አገር አቀፍ ደረጃ የሚሰሩ የሚታመን ታማኒ ናቸው ለሚሏቸው ማስተላለፍ ራሳቸውን ደህንነታቸውን ጠብቀው ማስተላለፍ ይችላሉ። በእንዲህ መንገድ ብሔራዊ ግዴታቸው መወጣት ይችላሉ፣ ህዝባዊ ግዴታቸው መወጣት ይችላሉ፣ ከሁሉም በላይ ሙያዊ ግዴታቸው መወጣት በዚህ መንገድ ይችላሉ ብዬ ነው የምለው። አመሰግናለሁ። በላይ በኩል ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንግዲህ ይልመድብህ በእውነት ተገቢና በጣም ጠቃሚ ሙያዊ ማብራሪያ ነው የሰጠው። እንግዲህ ልክ እነሱ እዛ ወንበር ላይ ሲቀመጡ የኢትዮጵያን ህዝብ ሁሉ እየናቁ የበለጠ እንደው እንደ ትንኝ እያዩ መሄዳቸው ያው የተለመደ የአምባገኖች ጥጋብ ነው ቢባልም እንደው ሰውን ሁሉ ምንም እንደማያውቅ እንደው ምንም እነሱ ብቻ ህግ አዋቂ በህግ ስም ለመነገድ የሚያደርጉት ሙከራ እንዳንተ ያሉ ባለሙያዎች አደባባይ ወጥተው በመናገር በማጋለጥ ራቁታቸውን ማስቀረት ያስፈልጋል። ባለፈውም የሰጣቸው ፖሊሳዊ ትንተናዎችና ምክሮች ከዚህ አልፎ በሀገር ውስጥ ጭምር በተለያዩ ማህበራዊ ሚዲያዎች ሁሉ እየጠቀሱ መነጋገሪያ የነበሩበት ሂደት አለ። የብዙ ሰዎችን አይን ይከፍታል። እንግዲህ አንዳንድ ጊዜ ነገሮችን በተለየ መንገድ በደንብ ጠለቅ ብለው ማየት ያስፈልጋል። የሚታሰበው ስለ ሀገር ከሆነ የሚታሰበው ስለ ወገን ከሆነ የአንዱ የአንዱን ቤት እሳት አያይዞ አብይና ጓደኞቹ እንደሚያስቡት ተረጋግተን ተረኛውንን እንቀጥላለን የሚለው ፉከራ የትም እንደማያደርስ መገንዘብ ያስፈልጋልና ለዛ እንዳንተ ያሉ ባለሙያዎች ወደ አደባባይ ወጥተው ለሕሊናቸው፣ ለሀገራቸው፣ ለህዝባቸው ሙያዊ ምክር አስተያየታቸውን መስጠት ተገቢ ነው ብዬ አምናለሁ። ሌሎችም እንግዲህ ወደፊት ቀርበው እንደምንወያይ ተስፋ አደርጋለሁ። ለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም። እሺ ሀብቴ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ። አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ለቆያችሁ ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ በመቀላቀል ተጨማሪ ጉልበት እንድትሆኑ በአክብሮት እንጠይቃለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን ትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።